ታሽዮኔ ታሽዮኔ ካልቀተ ዳጋ ማጫካ ሳይ አጋርተ ነው ሲዳሙ ወላጶቴ ሙሮባሪ ኢሊ ወጫሳ ተኑ ኤዋ ዳገተ ባራት ጋአጋ ቦሽ ጋታቴ ቴዮካርዴ አደ ወጫሳ ተኑኒ ሻፈታ ዶራት አይራዱ ሻፈቲ ኩዲኖ ዶዋቲ እሶት ኖሹ ማላክ አካኮሮ ዶራው አኮኖ ዶርታው አዳሪ ያኖኩኔ አዱክኖ አቢ ሰዱ ድርሻሮ ጉማላልተራ ባሉ ቅጣው ሻፈታ ዶራ ቃጨቃ መጋቶንኬ ታይተ ማሳሎ አጋቦንኬ ሻፈታ ዶራቴ ሸሊካንቱ ጭንጨው ጭባይቶ ከዳንቴው ዳጋው ላፒቶ ዶርሽንከ ሻፈታ ይክቶ ብልቻ ተለማ ጆሎሲዳማ ከሻፈታ ምስል ጎን ባለው ሳጥን ውስጥ ኤክስን ወይም አሻራውን በማጥራት ሻፈታ ይመረጡ። ሰላም ተመልካቾቻችን እንደምን ቆያችሁ? ከዶክተር ጸጋዬ አራርሳ ጋር ያደረግነውን ክፍል 2 ቃለ መጠይቅ ይዘን ቀርበናል። ክፍል 2 በህዝቦች ጥያቄና የራስ ድድል በራስ መወሰን በሚሉት ሐሳቦች ዙሪያ ያተኮረ ነው። ተከታተሉን። መልካም ቆይታ። በተለያዩ መንግስታት በኢትዮጵያ ውስጥ በኢትዮጵያ ታሪክ ጥያቄው እንደ ጥያቄ ሆኖ ከተነሳበት ጀምሮ የተወሰዱ እርምጃዎች አሉ። የነዚያ እርምጃዎች ጉድለቶቹ ምንድናቸው የሚለውና ከዚሁ ጋርም ተያይዞ በአሁኑ ወቅት የጥያቄውን ለመመለስ የተቀመጡ አቅጣጫዎች ግልጽ የሆኑ አቅጣጫዎች የሚሉትን ምንድናቸው የሚሉትን እናንሳ። እሺ እንግዲህ ኢትዮጵያ ውስጥ እንዳልኩት የብሔር ጥያቄ የብሔሮች ጥያቄ የሚባለው በጣም ወሳኝና መሰረታዊ ጥያቄ ነው። እስካሁንም ድረስ ሙሉ ፍቺ አግኝቶ ያላለቀ ጥያቄ ነው። ሙሉ ፍቺ አለማግኘቱ ብዙ ጥያቄዎች አሁንም በፖለቲካ ጠረጴዛችን ላይ እንዲሽከረከር ያደረገ ነው። ያ ደግሞ አገርን ይንዳል በማለት ብዙ ሰዎች እሱንም ጭምር ለመሰብሰብ ወደ ኋላ ለመውሰድ እና ማስቀረት አለብን በህግ ማገድ አለብን ያጠፋፋናል እንደ ሀገር ያፈርሰናል ወዘተ የሚሉ የፖለቲካ ድምጾች በስፋት ይሰማሉ። ይሄ ጥያቄ አለ። የኢትዮጵያ ብሔሮች ጥያቄ የሚወለደው ከግንኙነቶች ነው ብያለሁ። ከብሔሮች ግንኙነት ነው። የብሔሮች ግንኙነቱ ደግሞ የሚፈጠረው የሚመጣው ከህብራዊነታችን ነው። ብዙ ከመሆናችን የተነሳ በአንድ አገረ መንግስት ስር ብዙ ብሔሮች መኖራቸው። አንድ አገር አንድ ብሔር ብቻ ቢኖረው አገረ መንግስቱ ብሔረ መንግስት ይሆናል፣ ተገላገለ ማለት አትሊስት የብሔር ጥያቄ የሚለው ነገር አይደለም እንደሰው የዲሞክራሲ ጥያቄ የመብት ጥያቄ የፍትህ ጥያቄ ማለትም የማህበራዊ ፍትህ ጥያቄ ወዘተ እና የመሳሰሉት ሊነሱ ይችላሉ። ነገር ግን የባህልና የቋንቋ ጭቆና ወዘተ ጥያቄ የራስን ድል ራስ መወሰን የወል ቡድኖች የወል መብቶች መታወቅ ጥያቄ ሆኖ አገኑ አይወጣም። አትሊስት ፖለቲክስ ኦፍ ዲፈረንስ የማንነት ፖለቲካ ወይም ደግሞ የልዩነት ፖለቲካ ኦፍ ኮርስ በሌላ አይነት ሊገለጽ ይችላል፣ በሌላ መንገድ ሊመጣ ይችላል። ለምሳሌ ጀንደር ሴክሹዋል ኦሪንቴሽን ወዘተ መልክ ይዞ ሊመጣ ይችላል የማንነት ፖለቲካ። ነገር ግን ወይም ደግሞ የዘር ሬሽን የሆነ ከዛ ውጪ ግን አንድ ብሔር አንድ ህዝብ አንድ ብሔር አንድ አገር ሲሆን ብሔረ መንግስት ስለሚሆን ኔሽን ስቴት ስለሚሆን የብሔሮች ጥያቄ የሚለው ጥያቄ አይኖርም። በእኛ ሀገር ግን ባለ ብዙ መሰረት ባለ ብዙ ህዝብ ባለ ብዙ ባህል ባለ ብዙ ቋንቋ ባለ ብዙ እምነት አገር ስለሆነ ከዚህ የተነሳ አገረ መንግስቱ የራሱን አገረ መንግስት ግንባታ ስትራቴጂ ነድፎ ይንቀሳቀስ ነበር። በማወቅም በግልጽ ታስቦበት በስትራቴጂ ተነድፎም አለ። አንዳንድ ጊዜ ኢምፕሊሲትሊ በውስጥ ተዋቂነትም የሚደረጉ የሀገረ መንግስት ግንባታ ሂደቶች በብሔሮች ማንነትና በብሔሮች መብት ጉዳይ ላይ የራሳቸውን አሻራ ያሳርፋሉ። በኢትዮጵያ ኢሚዲየትሊ ከኢምፓየሩ መመስረት ዘመናዊ የኢትዮጵያ ኢምፓየር ከተመሰረተ በኋላ የኢትዮጵያ መንግስታት አንግዛይቲ ነበራቸው፣ ሁሌ ጭንቀት ነበራቸው። ጭንቀታቸው ምንድን ነው? ይሄ የብሔሮች የብዙ ብሔሮች ብዙ ቋንቋዎች በዛ ዘመን አጥራር ነገዶች መኖራቸው የሀገሪቷን አንድነት ያዳክማል። የተለያዩ እምነቶች መኖራቸው የሀገሪቷን በእምነት ያልተሳሰረ ሀገር ይፈርሳል ብለው ስለሚሰጉ የተለመደው አንግዛይቲ አለ። የአመራር ላይ ያሉ የነገስታቱ ጭንቀት
ነበር። ያንን ጭንቀት ለማስወገድም በተለያየ መንገድ በተለያዩ ሚዲያዎች፣ የትምህርት ተቋማት፣ የእምነት ተቋማት ያንን የህብራዊነት ፍርሃት፣ የደህንነትና የአንድነት ስጋት ይሆናሉ የሚሏቸውን ህብራዊነት ወይም ብዙሃነት ለመቀነስ በተቻለ መጠን ወይ እንደሌሉ አድርጎ ለማስቀመጥ ለመስበክና ለማስቀረት ወይም ደግሞ ዲናይ ማድረግ ማለት ነው፣ የሉም ብሎ መካድ ወይንም ደግሞ ለምሳሌ ኢትዮጵያ ውስጥ ሙስሊሞች የሉም ለማለት በኢትዮጵያ የሚኖሩ ሙስሊሞች ነው እንጂ የሚባለው ኢትዮጵያ ሙስሊሞች ነው፣ ኢትዮጵያዊ ሙስሊም የለም ለማለት ማለት ዲናይ ነው። ይሄንን በማድረግ በመካድ ወይንም ደግሞ በአሲሚሌት በማድረግ በአሲሚሌሽን ፖሊሲ በተለይ በትምህርትና በቋንቋ ፖሊሲዎች በኩል ይሄንን የተለያዩ ብሔር ብሔረሰቦችን አገር የአንድ ቋንቋ የአንድ ባህል አገር ለማድረግ በትምህርትና በባህል ፖሊሲ የመንቀሳቀስ የመጀመሪያ እርምጃ ነበር። ይሄ እስከ 1974 ባለው ጊዜ የተሞከረው ስትራቴጂ ነው። በቋንቋ፣ በሃይማኖት፣ በባህል አንድ የሆነ ህዝብ እንዲሆን የተለያዩ የመንግስት ፖሊሲ የፖሊሲ ኢንጀክሽንስ፣ የፖሊሲ ሰጀስሽንስ፣ የፖሊሲ በፖሊሲ ህዝቡን መግፋት ወደዛ ወደ አንድ እንዲሆን እና ያ ያልተሳካ አንዱ የሀገረ መንግስት ግንባታ ስትራቴጂ ነበር። ሶ የተወሰደ መፍትሄ አቅጣጫ አንዱ አሲሚሌሽን። ከዛ ሲቀጥል በተለይ በሶሻሊስት አብዮት ዘመን እውቅና መስጠትና እንደገና እንደ አንድ አድርጎ ማጠናከር ማለት ምንድነው? ሬኮግኒሽን ኦፍ ዲፍረንት ናሽናሊቲዝ ኤንድ ኢንቴግሬሽን፣ ወደ አገራዊው ማንነት ማቀራረብ። አሁን ለምሳሌ ህዝብ ለህዝብ ወዘተ የሚባሉ የሙዚቃ የአርት እንቅስቃሴዎች ነበሩ። የተለያዩ ብሔር ብሔረሰቦችና ህዝቦች እዛ ሀገር ውስጥ እንዳሉ እውቅና ይሰጣል። የደርግ አዋጅ እንደወጣ በጣም ብዙ ፕሮግሬሲቭ የሆኑ አዋጆች ወጥተዋል። ከነዛ መካከል የመሬት ላራሹ የከተማ ቤቶችን ትርፍ ቤቶችን የህዝብ የማድረግ አዋጅ፣ የብሔራዊ ዲሞክራሲያዊ አብዮት አዋጅ፣ ብሔራዊ ዲሞክራሲያዊ አብዮት ፕሮግራም ናሽናል ዴሞክራቲክ ሬቮሉሽን ፕሮግራም 1968 በኢትዮጵያ ማለት ነው አዋጅ። ከዛ ደግሞ ይሄ የተለያዩ መጥፎ ስም በመጠቀም ብሔሮችን የሚሳደቡ ለምሳሌ ወላይሞ፣ ጋላ፣ ሲዳሞ፣ ጉዴላ ምናምን አይባልም ተብሎ በአዋጅ ማለት ነው በአዋጅ 111 ነው 12 ስሞች እነዚህ ህገ ወጥ ናቸው ከአሁን በኋላ መባል አይቻልም ተብሎ አይ ቲንክ 1976 በፈረንጅ አካባቢ አብዮት ተነዳ። በሁለት ዓመት ውስጥ አካባቢ እንደዚህ የወጣ አዋጅ ነበር። ና እነዚህ ሁሉ የሬኮግኒሽን እውቅና የመስጠት ከዛ ጋር ተያይዞ የተለያዩ ቋንቋዎች በነገራችን ላይ የቀደመ አንድ ህገ መንግስት ነበረ። ይህንን ለማረም አሁንም የብሔሮችን ጥያቄ ለመመለስ በተወሰነ ደረጃ አብዮቱ የቀደመው ህገ መንግስት ከ1955 ህገ መንግስት እሱን ለማሻሻል የተደረገ አንድ ጥረት ነበረ እና ዘ አቦርትድ ኮንስቲትዩሽን ይለዋል ዶክተር ፋሲል ናሆ። ያ ህገ መንግስት ውስጥ የነገዶችና የቋንቋዎችን እውቅና ለመስጠት ጥረት ይጠቅሳል። አትሊስት ይሄንን መርህ ይጠቅሳል። ረቂቅ ህገ መንግስት ነው፣ በስራ ላይ አልዋለም። እሱ ረቂቅ እየተወያዩበት እያለ ነው አብዮቱ ቀድሟቸው የነበረውም ህገ መንግስት አግዶ ፓርላማውም ተሰናብቶ ንጉሰ ነገስቱም ከስልጣን የወረዱት እና ወደ አብዮት ዘመን የገባ ነው። እዛ ውስጥም የተወሰነ ከዚህ የህብራዊነት የብሔሮች ጥያቄ ጋር ኢንጌጅ የማድረግ ዝንባሌ ነበር እና ግን በግልጽ የታየው ለምሳሌ በ1987ቱ ህገ መንግስት ማለትም በኢትዮጵያ 1980 የኢህድሪ ህገ መንግስት ውስጥ አንቀጽ 2 የኢትዮጵያ የብሔረሰቦች ቋንቋዎች ሁሉ እኩል እውቅና ይኖራቸዋል ይላል። ብሔረሰቦች የራሳቸውን እድል በራስ በመወሰን በራስ ገዛ ከአስተዳደር ራሳቸውን እንደሚገልጹ ይህንን ይደነግጋል። ነገር ግን አብሮት ሲደነግግ
ኢትዮጵያ ብሔራዊ ሉዓላዊነትና ሀገራዊ ሀገራዊ አንድነት የማይነካ እና ሪፐብሊኩም ኢንዲቪዚብል የሆነ እንደሆነ ይናገራል። ከዛ መቀጠል ህዝቦችን ለማጋመድ ኢንቴግሬሽን ለመፍጠር ጥረት ይደረጋል። ሶ ሁለተኛው እርምጃ ይህንን የብሔሮች ጥያቄ ኢንጌጅ ለማድረግ የተወሰደ የመፍትሄ እርምጃ ሬኮግኒሽን ኦፍ ኢኳሊቲ፣ የቋንቋዎችን፣ ባህሎችን፣ ማንነቶችን እኩልነት እውቅና መስጠትና እነዚህ ግን እንዲቀናጁ ኢንቴግሬትድ እንዲሆኑ ወደ አንድ ሜልቲንግ ፖት ወደ አንድነት እንዲመጡ የሚበረታታበት መንገድ ማለትም ያ ወደ አማርኛ ወደ ዶሚናንት ወደ ሆነው የኢትዮጵያ ባህልና ቋንቋ ማንነት እንዲገቡ የማድረግ ቴንደንሲ ነው። ይሄ ብዙም አልተተገበረም፣ ነገር ግን አትሊስት በፖሊሲ ደረጃ ያው ተራማጅ የሆነ መንግስት ሶሻሊስት መንግስት ባለ መጠን እና የተለያዩ ተራማጆችን በረዱት መጠን ይህንን ለማድረግ የሞከረ የመፍትሄ አቅጣጫ ነበር። ብዙም አላዋጣም፣ ብዙም አልተኬደበትም፣ በዛው ቀረ። በ1991 በኋላ በነበረው ዘመን የመጣው ለብሔሮች ጥያቄ ስር ነቀል መፍትሄ መስጠት ነው። የብሔሮች ጥያቄ የብሔር ጭቆና አለ ካልክ የብሔር ጭቆናው የቅኝ ግዛት ነው ብትልም፣ የተለያየ የሀገር ግንባታ ሂደት ውስጥ የተከሰተ ነው ብትልም፣ ብቻ የብሔር ጭቆና ካለ የብሔር ጭቆና ልታፈርስ የምትችልበት መንገድ አንዱ ራዲካል የሆነ ስር ነቀል የሆነ ምላሽ ለሱ መስጠት ነው። ይሄ ስር ነቀል ምላሽ ብሔሮች የራሳቸውን እድል በራሳቸው እንዲወስኑ ነው። ብሔሮች ሉዓላዊነታቸውን እንዲጎናጸፉ ነው። ሉዓላዊነታቸው በኃይል ተሰብሮ በኢትዮጵያ መንግስት ንጉሰ ነገስት መንግስት በ19ኛው ክፍለ ዘመን የተወሰደባቸው ስለሆነ ከሚል እሳቤ ተነስቶ የራስን እድል በራስ መወሰንና እገን አሁንም ኢንቴግሬሽን ማጠናቅ ማለት በአንድ ወደ አንድ ማምጣት የሚል የመፍትሄ አቅጣጫ ከቻርተሩ ዘመን ጀምሮ 1983 ጀምሮ ኢህአዴግ ስልጣን ከያዘበት ጊዜ ጀምሮ እንደ መፍትሄ አቅጣጫ ተቀምጧል። ስለዚህ እንደ መፍትሄ አቅጣጫ ከተወሰዱ እርምጃዎች አንዱ ይሄ ማንነቶችን፣ የተለያዩ ብሔር ብሔረሰብ ማንነቶችን፣ ብዙሃነትን ማቅለጥ ማጥፋትና ወደ ሜልቲንግ ፖት መውሰድ አሲሚሌት ማድረግ፣ ሁለተኛ የቋንቋና የባህል ማንነትን የባህል እውቅና መስጠትና በተቻለ መጠን በማካተት አገን ኢንቴግሬት ማድረግ፣ ሶስተኛ በደርግም ዘመን ራሱ በመጨረሻው ዘመን አካባቢ የራስ ገዝ አስተዳደርን እውቅና መስጠት፣ በተለይ የጦርነት ይካሄድባቸው የነበሩ አካባቢዎች ላይ ኤርትራ፣ አሰብ፣ ድሬዳዋ፣ ኦጋዴን ወዘተ ላይ እንደዚህ የራስ ገዝ አስተዳደር፣ ትግራይ የራስ ገዝ አስተዳደር እውቅና መስጠት አንዱ ምላሽ ለመስጠት የተሞከረበት የመፍትሄ አቅጣጫ ነበረ። በመጨረሻ ግን የራስን እድል በራስ መወሰንና የፌዴራሊዝምን በፌዴራል ስርዓት መተዳደር፣ በዛ ውስጥም ራስን በራስ ማስተዳደር፣ አገርን በጋራ ማስተዳደር የሚል መርህን ይዞ የተቀመጠ ህገ መንግስታዊ አቅጣጫ አለ እና ይሄ ህገ መንግስታዊ አቅጣጫ ጠንካራ ጎኑ ምንድን ነው? ደካማ ጎኑስ ምንድን ነው ተብሎ ቢገለጽ በአጭር ቋንቋ ብዙ እንዳላደክም በአጭር ቋንቋ ቢገለጽ ይሄ የፌዴራሊዝም እና የራስን እድል በራስ የመወሰን መብት የታወቀበት የእኩልነት መብት የታወቀበት የመፍትሄ አቅጣጫ ከነ ከስር ከመሰረቱ ስር ነቀል በሆነ መንገድ ራዲካል በሆነ መንገድ የብሔር ጥያቄን ለመመለስ የተወሰደው አቅጣጫ ዋና ድክመቱ ምንድን ነው ከተባለ በዲሞክራሲ አለመታገዙ። ዲሞክራሲ የሌለበት ፌዴራሊዝም መሆኑ አራት ምርጫዎች ተካሂደዋል። አንዳቸውም ምርጫዎች እስካሁን የተካሄዱት አንዳቸውም ነፃና ገለልተኛ አልነበሩ። ነፃና ገለልተኛ ሲሆኑ በድህረ ምርጫ ቀውስ የሆነው አንዱ ነው። በ97 ነፃና ገለልተኛ ምርጫ ሂደት ነበረ፣ ግን ከምርጫው በኋላ በነበረ ቀውስ ምክንያት ነገሩ ሁሉ ተበላሸ። የተወሰነ ደረጃ ደግሞ ነፃነት በነበረ ጊዜ ተፎካካሪነት አልነበረ። ከዚህ የተነሳ አንድም ጊዜ የዴሞክራሲ ነፋስ ሳይገባበት የቆየ የፌዴራል ስርዓት፣ አንድም ጊዜ የህዝብ ፈቃድ ያልተጠየቀበት የራስን እድል በራስ የመወሰን መብት እውቅና የተሰጠበት ጊዜ ነው። ለምሳሌ ህገ መንግስቱን ስታይ እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የራሳችንን እድል በራስ ወስነን
አንድ የፖለቲካ ማህበረሰብ እና አንድ የኢኮኖሚ ማህበረሰብ ለመስረት ወስነናል ይላል። ይህን ህገ መንግስት አጽድቀናል በተወካዮቻችን በኩል ይላል። ናው ያንን ህገ መንግስት ለማጽደቅ የተደረገው ምርጫ ግን በሁሉም የዓለም አቀፍ ታዛቢዎች በወቅቱ ነፃም ገለልተኛም አልነበረም። ኢት ዋዝ ናይዘር ፍሪ ኖር ፌር የሚል ውሳኔ ተላልፎበታል ግሎባሊ። እና ማንም ኮንቴስት አላደረገም፣ የመለስ መንግስት ኮንቴስት አላደረገም። ነፃና ገለልተኛ ባልሆነ የህገ መንግስት ጉባኤ በሆን ባልሆነ ምርጫ የተመረጠ የህገ መንግስት ጉባኤ ብሔር ብሔረሰቦችን ወክሎ አጸደቀው። ስለዚህ ምንድነው የሚታሰበው? ኢህአዴግ ወይም ደግሞ በወቅቱ የነበረው የፖለቲካ ሊሂቅ ቶፕ ዳውን በሆነ በጣም ፕሮግሬሲቭ ሐሳብ ነው፣ ምንም ጥያቄ የለው። የብሔር ብሔረሰቦችን መብት ለማክበር፣ ህብራዊነትን ለማክበር፣ ባለብዙ ህዝብ አገር እንደመሆኗ ባለብዙ መሰረት አገር እንድትሆን ማድረግ፣ ኮኢቨል ኮኢኳል ፋውንዴሽን ኮፋውንዴሽናሊዝምን በማስፋፋት በዚህ በረገድ በጣም ተራማጅ የሆነ ህገ መንግስት ነው ህጉ። ነገር ግን ምንድን ነው የጎደለው ይሄ የመፍትሄ አቅጣጫ ብትለኝ፣ ለህዝቡ ከላይ ወደ ታች በተወሰኑ አብዮተኛ በሆኑ የትጥቅ ትግል አድርገው ለብሔሮች በታገሉ በሞቱ በገደሉ በቆሰሉ በደሙ ሰዎች በጣም አብዮተኛ ናቸው፣ ቅን ልቦና ሊኖራቸው ይችላል፣ ለህዝቦች የታገሉ ናቸው። የሚያልሟትን ኢትዮጵያ ለመፍጠር በጣም ባለብዙ ህዝብ አገር ከሆነ ባለብዙ መሰረት አገር መሆን አለበት። አንዱ ፈጣሪ ሌላው ህዝብ፣ አንደኛው ጌታ ሌላው ሎሌ የሚሆንበት ሳይሆን ሁሉም እኩል የአገር መስራችነትና እኩል የአገር ባለቤትነት የሚሰማበት አገር ይሆናል ተብሎ በዛ ቋንቋ ነው የተጻፈው። ግን እዛ ብቻ አያበቃም። ይሄንን የራስን እድል በራስ የመወሰን መብት ተጠቅመን በተወካዮቻችን በኩል ባጸደቅነው ህገ መንግስት የታሪክ ስህተቶቻችንን አርመን አንድ የኢኮኖሚና የፖለቲካ ማህበረሰብ ለመመስረት ቃል ተግባብተናል። ምንድነው ታዲያ ችግሩ? ችግሩ የመሰረቱት አንድነትም አይደለም፣ ችግሩ መስራች ባለቤት መሆናቸውም አይደለም፣ ችግሩ መስራች ባለቤቶቹ ሐሳባቸውን አለመግለጻቸው ነው። እና የዛሬው ሬፈረንደም አንዱ አሁን የሚደረገው የሲዳማ የህዝበ ውሳኔ ከሚያደርገው ነገር አንዱ የእርምት እርምጃ ነው፣ ህገ መንግስታዊ ስርዓቱን የመበጀት እርምጃ። ለመጀመሪያ ጊዜ ዴሞክራሲ እና የህዝብ ፈቃድ ኢንፊውዝድም ይሆንበት የህዝብ ፈቃድ በዚህ ህገ መንግስታዊ መሰረት ውስጥ በቃ የህዝብ ፍላጎት እስትንፋስ ንፋስ የሚነፍስበት ጊዜ በመሆኑ ህገ መንግስታዊ ስርዓቱን ራሱ የመበጀት ተግባር ነው ብያምናለሁ። it is a form of redemptive constitutional practice ህገ መንግስታዊ ስርዓቱን የመታደግ የመበጀት የማዳን የሚጎድለው አንድ ነገር የህዝብ ድምጽ የህዝብ ፈቃድ ዴሞክራሲያዊነት ስለነበረ ያንን የማስገባት እድል ነው ብያምናለሁ። እና ዋናው ጉድለቱ አጭር ቋንቋ ሲገለጽ ዲሞክራሲያዊነት አለመኖሩ፣ ተወካዮች በዲሞክራሲያዊ ምርጫ አለመመረጣቸው፣ ህዝቦች በሬፈረንደም ህገ መንግስቱን አለማጽደቃቸው። በቀጥታ የታገለም ያልታገለም የትግል ድርጅት ያለውም የሌለውም በኋላ የተፈጠረለትም መጀመሪያውኑ ብረት ይዞ ሲዋጋ የኖረውም እኩል የጠየቀም ያልጠየቀም የራስን እድል በራስ መወሰን መብት አለ። በዛ መብት ተጠቅመህ ይሄው ይህን ህገ መንግስት አጽድቀሃል። በዚህ ህገ መንግስት መሰረት አንድ ኢኮኖሚ አንድ የፖለቲካ ማህበረሰብ መሰረታለን። ይሄን የምናደርገው ደግሞ ፌደራል በሆነ አወቃቀር ነው። በዚህ ፌደራል ስርዓት ውስጥ 9 ክልሎች ይኖራሉ፣ ዋና ከተማ ይኖረዋል ወዘተ። ከዚህ የተለየ አደረጃጀት የሚፈልግ ከሆነ ካለ የራሱን እድል በራስ በመወሰን በክልል በዞን በተለያየ ደረጃ ይወስናል። ለአሁን ግን ይሄው ነው ያለው የሚል ህገ መንግስት መቀመጡ ያ ችግር ነው ነው። ህገ መንግስቱ በጣም ተራማጅ ሊሆን ይችላል። ህገ መንግስቱ ለህዝቦች መብቶች ጥሩ ቦታ ይሰጣል፣ እየሰጠም ነው። ይሄ የምናየው አሁን የምናየው ህዝበ ውሳኔ የዛ አንዱ መገለጫ ነው። ህዝቦች ራሳቸውን እንዲያስተዳድሩ እድል ይሰጣል። ከሁሉም በላይ እኔ በጣም የሚማርከኝ ነገር የአገሩ ባለቤት መስራች መሆናቸው እኛንን ያቋቋም ነው የሚለው እሱ ትልቅ ነገር ነው። የሚያሳዝነኝ ነገር ደግሞ በኢትዮጵያ የፖለቲካ ውይይት ዛሬ እሱ ስህተት ነው ብለው እሱን ለማረም የሚንቀሳቀሱት
ሰዎች መኖራቸው ምን ይያሉ እንኳን በደንብ የሚረዱ አይመስለኝም። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ማለት የለበትም ኢትዮጵያ ህዝቦች ነው ማለት ያለበት ይላል። እና ያ ትክክል አይደለም። ነገር ግን ያ ሆኖም ይያለ ያም ሆኖ ይያለ ዋና ድክመቱ የዲሞክራሲ ንፋስ አለመኖር በህዝቦች ፈቃድ ሳይሆን በልሂቃን ፈቃድ የተጫነ መሆኑ ያን የተጫነውን እንኳን ደግሞ አ ኦኬ እንደዚህ ሚል ከሆነ እሺ እንጠቀም ሲሉ አፈናዎች እየተደረጉባቸው እንደዚህ ደግሞ ክላሲክ ኤግዛምፕል ሲዳማ ራሱ ኦኬ የራስን እድል በራስ መወሰን መብት አለ ክልል የመሆን መብት መብት ነው ስለዚህ ህገ መንግስቱ ይላል በህገ መንግስቱ መሰረት ክልል እንሆን ብለው ሲጠይቁ ይሄ ነገር የህዝብ ጥያቄ ሳይሆን የልሂቃን ጥያቄ ነው። ይሄ ነገር የተሳሳቱ ጠባብ ፖለቲከኞች ጥያቄ ነው። ስለዚህ እነዛን ፖለቲከኞች በመምታት በማስወገድ ጥያቄውን ማስረሳት የህዝብ ጥያቄ አይደለም ብሎ ህዝብን በማሳመን ህዝብ ወደ ቤቱ እንዲገባ ማድረግ ይሄን ገፍቶ የሚወጡ ጥያቄዎችን ጥያቄውን ገፍቶ የሚወጡ ሰዎች ካሉ እነሱን ወይ መግደል ወይ ማሰር በዛ መንገድ ነገሮችን ያ ነው ስህተቱ። ዲሞክራሲያዊ ስርዓት አለመኖሩ የመፍትሄ አቅጣጫውን ችግር ፈጥሮበታል። አፋኝ ስርዓትና ፌዴራሊዝም አብሮ የሚሄዱ ኮንሰፕት አይደሉ። ፌዴራሊዝም ካል በህዝብ ፈቃድ ለመተዳደር ፈቃደኛ ነህ ማለት ነው። ፌዴራሊዝም ፊደስ የሚለው ራሱ ቃሉ ኮቨነንት ማለት ነው፣ ቃል ኪዳን ማለት ነው። ቃል ኪዳን ደግሞ እንዲኖር ፈቃድ መገለጽ አለበት። ቃል ኪዳን ማለት መሐላ ማለት ነው። ለመሐላ ስትነሳ አንተ ፈቃድህን ኤክሰርሳይዝ እያደረግክ ነው። ያ የሌለበት ቃል ኪዳን ነው ማለት ነው። ይሄ መሰረታዊ ችግሩ ነው። ይሄን ችግር እንዴት እንራመደዋለን? ምናልባት አንዱ መንገድ አሁን በሚቀጥለው የሚደረገው ምርጫ፣ ሀገራዊ ምርጫ ለመጀመሪያ ጊዜ የህዝብ ዲሞክራሲ አየር የሚተነፍስበት፣ ሁለተኛ አሁን እንደዚህ በማንነት ውሳኔ ላይ በክልልነት ውሳኔ ላይ በሚደረግ የህዝብ ውሳኔ እያሟላ ነው እየተቤዠነው ህገ መንግስታዊ ስርዓቱን እነዚህ ተግባራት የህገ መንግስትን የመበጀት ተግባራት ናቸው እና ሪዴምፕቲቭ ኮንስቲቱሽናል ፕራክቲስስ ናቸዋለሁ በእኔ አጠራር ነው። እና በዛ መንገድ ልንራምደው እንችላለን። ጠንካራ ጎኑስ ምንድን ነው ያልክ እንደሆነ አንደኛ ይሄ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ሁሉ ሙርሲም፣ መሌም፣ ቦዲም፣ ዶንጋም፣ የምም፣ ጉማይዴም፣ ኮንሶም፣ ደራሼም አውቄ ነው ትንንሾቹ ነው ምጠራው ቅማንትም፣ አገውም፣ ወይጦም፣ ኩናማም፣ ፈላሻም፣ ኢሮብም፣ አፋርም፣ ጉሙዝም፣ በርታም፣ ማኦኮሞም፣ ኦፖም፣ አኑዋክ፣ ኑዌርም፣ ዲንካም፣ ዲንካ እንኳ ብዙ የለንም እኛ፣ መጀንግርም፣ ኦሮሞ፣ አማራ፣ ትግሬ፣ ሲዳማ፣ ወላይታ፣ ሀዲያ፣ ከምባታም፣ ሌሎችም ከፋም፣ ሸካቸውም፣ ከፊቸውም እነዚህ ሁሉ እኩል ባለቤትነት በዛ ሀገር ላይ መኖራቸው እኩል አእማድ ፒላርስ መሆናቸው የሀገሩ መስራች ባለቤት እኩል መስራችነት ሊኖራቸው መቻሉ በዚህ ህገ መንግስት ውስጥ ትልቅ ትልቅ ጠንካራ ጎኑ ነው። የዚህ የመፍትሄ አቅጣጫ ሁለተኛ የብሔር መብቶች ማለትም የማንነት የታሪክ በአንቀጽ 39 መሰረት ማለት ነው። 39 ማለት የማንነት የታሪክ የባህል መብቶች ታሪክን የማሳደግ መብት፣ ባህልን የመጠቀም መብት፣ ታሪክን የመጻፍ የመንከባከብና የማሳደግ የራስን ትርክት ትውስታን የማቆየት መብቶች እውቅና ማግኘታቸው፣ ቋንቋዎች እኩል እውቅና ማግኘታቸው እነዚህ የመፍትሄ አቅጣጫዎች በጣም ወሳኝ ናቸው። ሶስተኛ ትልቁ ከመፍትሄ አቅጣጫው ጠንካራ ጎኑና መልካም ነገሩ የፌዴራሊዝም ስርዓትን ማቆሙና በዚህ የፌዴራል ስርዓት ውስጥ ክልሎቹም ፌዴራል ሪፐብሊኩም ኢንዲቪዚብል ያለቀለት ሳይሆን በየጊዜው እየተሻሻለ የሚሄድ ክፍት የሆነ ፌዴራል ስርዓት መፍጠሩ ይሄ በጣም ትልቅ እሴቱ ነው። ይሄ ግን ተስፋ ነው እንጂ ተግባር አይደለም። እስካሁን ፕሮሚስ ነው። ትልቅ ነገሩ ይሄ የመፍትሄ አቅጣጫ ሊተገበር የሚችል ግን ያልተተገበረ የተስፋ ቃል
ጥንካሬው ይሄ የተስፋ ቃል ነው። ምክንያቱም promise is gives you the door, the open door for it gives you the possibility ሊደረግ የሚችለውን አማራጭ የፖለቲካ ማህበራዊ አወቃቀር ተስፋ ከፍት አድርጎ ያኖርልናል እና ትልቁ ጠንካራ ጎኑ ይሄ ነው ብዬ አስባለሁ። ናው ያሁኑ አቅጣጫ ለመረዳት ከተፈለገ በመሰረቱ ማይ መጀመር ያለብን ከህገ መንግስቱ ነው። ህገ መንግስቱ የኢትዮጵያ ህገ መንግስት አሁን ያለው ማለት ነው። መግቢያውን ማየት ቅድም እንዳልኩ መስራች የኩል መስራችነትን የሚጠቅሰው አንድ የኢኮኖሚና የፖለቲካ ማህበረሰብን ለመመስረት የሚቀናው የሚተጋው በህዝቦች ፈቃድ ብቻ ላይ የሚቋቋም አገራዊ ማህበር የፖለቲካ ማህበር የኢኮኖሚ ማህበረሰብ እንደሆነን የሚገልጸው የተዛነፉ የታሪክ ግንኙነቶችን የሚያርም አካሄድ እንደሚኖርን የሚገልጽ መግቢያ ያለው መሆኑ ይሄ ትልቅ እሴት ነው ብዬ አስባለሁ። ሁለተኛው ራሱ መግቢያው ከመግቢያው ቀጥሎ አንቀጽ አንድ ነው። የፌዴራሊዝም እና የሀገሪቱን ስም ፌዴራል ዴሞክራቲክ ሪፑብሊክ ኦፍ ኢትዮጵያ ብሎ ከዛም ማሻገር ይሄን ስም ወይም ይሄንን የፌዴራል አወቃቀር የማይቀየር ኢቭን በአስቸኳይ ጊዜ አዋጅ የማይነካ ቁልፍ አንቀጽ ባንቀጽ 93 ንዑስ ቁጥር 2 ንዑስ ቁጥር 2 ሰብሲ ይሄን ይገልጻል። በማንኛውም ሁኔታ ከማይነኩ የህገ መንግስቱ አንቀጾች አንዱ የፌዴራል ስርዓቱን የሚደነግገው የፌዴራል የሀገሩን ስም ፌዴራል ዴሞክራቲክ ሪፐብሊክ ኦፍ ኢትዮጵያ ብሎ የሚያስቀምጠው አንቀጽ አንድ። ሁለተኛ አንቀጽ 3 የቋንቋዎችን እኩልነት ስለ ባንዲራ እና ስለ ብሔር ብሔረሰቦችና ሶሪ ስለ ባንዲራ ስለ ብሔር ብሔረሰቦችን እና ስለ እምነቶች እኩልነት የሚናገረው። አራተኛ ንዑስ አንቀጽ 5 ስለ ቋንቋዎች እኩልነት የሚያወራው ምንም እንኳን አማርኛ የፌደራል መንግስቱ የስራ ቋንቋ ይሆናል ቢልም የቋንቋዎችን እኩልነት ግን በግልጽ ያስቀምጣል። ክልሎች የራሳቸውን የስራ ቋንቋ እንደሚመርጡም እንደዚሁ መብት ይሰጣል። አምስተኛ ቁጥር 8 አንቀጽ 8 የብሔር ብሔረሰቦችን ሉዓላዊነት የሚደነግገው አንቀጽ። ቁጥር 9 ህገ መንግስቱ የበላይ ህግ መሆኑን የሚደነግገውና ህገ መንግስቱ የብሔር ብሔረሰቦች ሉዓላዊነት መገለጫ መሆኑን የሚደነግገው። ቁጥር 11 የሃይማኖትና መንግስት መለያየትን መርህ የሚገልጸውና መንግስት ከሃይማኖቶች ገለል ብሎ በገለልተኛነት በማያዳላ መልክ እኩል ርቀትና ቅርበት ለሃይማኖት ተቋማት ያለው መሆኑን መደንገጉ። ከእምነት ጋር ተያይዞ ደግሞ ለብሔር ብሔረሰቦችም በሌሎች በእምነት ላይ የተመሰረቱ ማንነቶችን እንደዚሁ በእኩል ርቀት የሚያይ መሆኑን። ስድስተኛ አንቀጽ ይሄ አንቀጽ 11 ነው። የእኩልነት መብት አንቀጽ 25 ማንም ሰው በቋንቋ በብሔር በማንነት በባህሉ ምክንያት የተለያየ አያያዝ ትሪትመንት እንደማይገጥመው የሚገልጸው አንቀጽ በጣም ወሳኝ ነው። በአንዳንድ ሀገሮች ለምሳሌ በደቡብ አፍሪካ መሰረታዊ አንቀጽ ተደርጎ ኢንፋክት የመጀመሪያው አንቀጽ ነው ከሰብአዊ መብቶች አንቀጾች ውስጥ ዲግኒቲ እና ኢኳሊቲ ይላል። በተባበሩት መንግስታትም ትልቅ ቦታ የሚሰጠው አንቀጽ ነው እና ኢትዮጵያ ውስጥ አንቀጽ 25 የእኩልነት መብትን የሚደነግገው እኩልነት ማለት የነበሩ የእኩልነት መዛነፎችን ለማረም ብቸኛው የምትጠቀመው አንቀጽ ደግሞ አንቀጽ 25 መኖሩ ትልቅ ጠንካራ ከመፍትሄ አቅጣጫዎቹ ጠንካራ የምትለው አንዱ ነገር ነው። ከዛ በመቀጠል እንግዲህ በተለያየ መንገድ የሚገለጸው የተለያየ አስፔክትስ ያሉት ፌስስ ያሉት አንቀጽ 39 ማለትም የራስን እድል በራስ መወሰን ያለምንም ቅድመ ሁኔታ እስከ መለየት ድረስ እስከ መገንጠል ድረስ የሚለው አንቀጽ 1 ንዑስ ቁጥር 1 ማለት ነው። አንቀጽ 39(2) የታሪክ የማንነትና የባህል መብትን የሚያጎናጽፈው። ንዑስ ቁጥር 3 ራስን በራስ ማስተዳደር ፉል ሜዥር ኦፍ ሰልፍ ጋቨርንመንት
የብሔር ብሔረሰቦች መብት አድርጎ እውቅና የሚሰጠው አንቀጽ 39 በአጠቃላይ እነዚህ ጠንካራ የመፍትሄ አቅጣጫዎች ተብለው የብሔሮችን ጥያቄዎች ለመመለስ ከተወሰዱ አንቀጾች ከተቀመጡ አንቀጾች አንዱ ነው። ሌላ በአንቀጽ 46 እና 47 ስለ ክልሎች አደረጃጀት፣ ስለ ክልሎች አወቃቀር፣ በማንነት፣ በቋንቋ፣ በአሰፋፈር እና በህዝብ ፈቃድ ላይ የተመሰረተ የክልሎች አመሰራረት መኖሩ እና ከአንድ ክልል ደግሞ የራስን እድል በራስ መወሰን ለራሴ ክልል መሆን እፈልጋለሁ የሚል ህዝብም ካለ ያንን የመጠቀም እድሉን የሚያጠፋው አንቀጽ። ከዛ መቀጠል በመጨረሻ ቁጥር 50 አንቀጽ 50 እና 51 ስለ ፌደራል ስትራክቸሩ የሚናገረው ስለ ፌደራል አወቃቀሩ የሚናገረው አይ ቲንክ በአጠቃላይ እነዚህ የመፍትሄ አቅጣጫ ተብለው ከተወሰዱት ውስጥ ወሳኞቹ ናቸው። ከዚህ አልፎ የፖለቲካ ጥያቄዎችን በሚመለከት፣ የብሔር ብሔረሰቦችን መብት በሚመለከት፣ በተለይ ደግሞ የራስን እድል በራስ መወሰን፣ በብሔሮች መካከል ያለ ፉክክር፣ ግጭት፣ የድንበር ወዘተ ሲኖር በዚህ ጉዳይ ላይ የመዳኘት ስልጣን፣ የህገ መንግስት ትርጉም የማመንጨት ስልጣን ተራ ፍርድ ቤት ሳይሆን የብሔር ብሔረሰቦች የሚወከሉበት የፌዴሬሽን ምክር ቤት መሆኑን የሚደነግገው አንቀጽ 62 እና በሱ ላይ ተመስርቶ ደግሞ የወጡ ሁለት አዋጆች አሉ። አዋጅ ቁጥር 250 2001 በፈረንጅ አቆጣጠር እና አዋጅ ቁጥር 251 2001 አሁንም የተወካዮች ምክር ቤት የህገ መንግስት አጣሪ ጉባኤን እና የፌዴሬሽን ምክር ቤትን ስልጣን ለማጠናከር የወጡ ለማብራራት የወጡ አዋጆች ናቸው። እነዚህ በሙሉ በአጠቃላይ የተወሰዱትን የብሔሮችን ጥያቄ ለመመለስ የተወሰዱትን የመፍትሄ አቅጣጫዎችን የሚደነግጉ ድንጋጌዎች ናቸው እና መልካም የምትላቸው ነገሮች ናቸው። ቀደም ሲል እንዳልኩት ደካማ ጎኑ ምንድን ነው፣ ጉድለቱ ምንድን ነው ያልክ እንደሆነ ዲሞክራሲ አለመኖሩ፣ ህዝቦች በፈቃዳቸው የሚፈልጉትን እንዲወስኑ አለመቻላቸው ብቻ ነው። ወደ መጨረሱ የሄድን ነው። ምናልባት የቀሩትን ሁለት ጥያቄዎች በአንድ ላይ አንስተን እንጨርሳለን። የፌደራሊዝም እና የብሔር የወል መብት መታወቅ ምን ያህል መፍትሄ ሀሳብ ሆኖ አገልግሏል? እንግዲህ በኢትዮጵያ ነው ወይ አጠቃላይ ጠንካራ እና ደካማ ጎድኖቹ ምንድናቸው የምለውንና ከዚሁ ጋር አያይዘ የራስን እድል በራስ የመወሰን መብት ትርጉሙ፣ ይዘቱ፣ ያጠቃቀም ሂደቱና ውጤቱን ታብራራልን። መልካም። አዎ፣ የተቀመጠው የመፍትሄ አቅጣጫ ለብሔሮች ጥያቄ ያው በአጭር ቋንቋ ሲገለጽ የወል መብቶች እውቅና ማግኘታቸው፣ የብሔሮች መብቶች እውቅና ማግኘታቸው፣ ህገ መንግስታዊ እውቅና ማግኘታቸው እና የፌደራል አወቃቀር በሀገሪቱ ውስጥ መኖሩ እና በዛ ውስጥ ደግሞ ህዝቦች ራሳቸውን በአካባቢያቸው እንዲያስተዳድሩ በአገር ደረጃ ደግሞ አገራቸውን በጋራ እንዲያስተዳድሩ ማድረግ መቻሉ the principle of self-rule and shared rule እውቅና ማግኘቱ ነው ነው። ናው ይሄ ሰርቷል ወይ? አልሰራም። ኦብቪየስሊ የመፍትሄ ሀሳብ ነው። የመፍትሄ ሀሳብ ሆኖ ግን አለ እና የመፍትሄ ሀሳብ ሆኖ ለምን አልሰራም ሲባል አንደኛ ቀደም ሲል እንደተጠቀስኩት ዲሞክራሲ አለመኖሩ የዲሞክራሲ ንፋስ አለመንፈሱ ነው። ለዚህ ነው አሁን ከመቼውም ጊዜ በላይ ዴሞክራሲ ቅድሚያ ሊሰጠው ይገባል። ዴሞክራሲ መገንባት የዶክተር አብይ የመጀመሪያ ቅድሚያ መሆን አለበት የምንለው ማንኛውም ነገር አሁን ኢትዮጵያ ውስጥ ህገ መንግስቱ ይጠቅማል አይጠቅም፣ ፌዴራሊዝም ሰርቷል አልሰራም ለማለት አልተፈተነም። ህገ መንግስቱ አልሰራም ፌዴራሊዝም አልነበረም ይላል ጠቅላይ ሚኒስትሩ ወጥቶ። ፌዴራሊዝም ነበረ አልነበረም ለማለት በህዝብ ምንም የታየ ነገር ዴሞክራሲ ኖሮ ነበር እና ዴሞክራሲን መገንባት ከቻል ለሌሎቹ መሰረታዊ ጥያቄዎች ህዝብ ፈቃዱን መግለጽ ከቻለ በነፃነት ያኔ ይታወቃል። ያሁን ዝም ብለህ ግን ይመቻል ላይ ዴሞክራሲ አልነበረም ስለዚህ ዴሞክራሲ ባልነበረበት አልሰራም ስለዚህ ሳትሞክረው ማለት ዴሞክራሲ ሳይኖር ሰርቷል አልሰራም እንዴት ታውቃለህ? ሰርቷል አልሰራም የምትገመግመው በራስ ፍላጎት ነው እና ኢምፒሪካሊ አይደለም የምትገመግመው። ሰርቷል አልሰራም የሚባለው ይሄው አሁን እንደዚህ ማለት ነው። ፌደራሊዝም ይሄ መፍትሄ አቅጣጫ ሰርቷል አልሰራም የምትለው ይሄው አሁን በሲዳማ የማንነት ጉዳይ ህዝብ እንዲወስን እድሉን ስትሰጠው ነው።
ናው ለሌላውም ጥያቄ እንደዚህ ህዝብ በራሱ ድምጽ እድሉን ተጣግቶ ተጠቅሞ ሲወስን ያኔ ምኑ ሰርቷል ምኑ አልሰራም የሚለው መለየት ይችላል። ዝም ብለህ ግን ተንደርድረ መጣ ካለበት ቦታ ስላልሰራ ይሄ አሁን ነው የሚጀምረው ምናምን ብትል ምንም ይያልክ አይደለም። ሶ ለምንድን ነው የፌደራል ስርዓቱ አልተፈተነም የሚለው? ያልተፈተነው ዴሞክራሲያዊ አንድም ዴሞክራሲያዊ ምርጫ አንድም ነፃ ገለልተኛ ፉክክር የሞላበት ነፃ ፍትሃዊና ፉክክር የታየበት ምርጫ አለመካሄዱ። ሁለተኛ ቀደም ሲል እንዳልኩት ከላይ ወደ ታች ቶፕ ዳውን የሆነ ፌዴሬሽን መሆኑ። ቶፕ ዳውን ማለት ኤሊት ኔጎሲዬሽን በሊቃን መካከል የተደረገ ድርድር በሊቃን ፓርቲዎች እና የፖለቲካ መሪዎች መካከል የተደረገ መግባባት ምን ያህል ዲሞክራሲያዊ አየር ዲሞክራሲያዊ ውይይት ኖሮት ነው አላውቅም። ያቱም ፓርቲው በጣም የተማከለ እንደሆነ የምናውቀው ዲሞክራሲያዊ ማዕከላዊነት የሚሰራበት ፓርቲ ነበረ ዋናው ዶሚነንት የሆነው ኢህአዴግ። ስለዚህ ምን ያህል ዲሞክራሲያዊ እንደሆነ ያ መግባባት ራሱ አላውቅም፣ ግን አትሊስት በልሂቃን መካከል ያለ መግባባት በቃ ያ መግባባት የፈጠረው የመፍትሄ አቅጣጫ ነው። ያ የመፍትሄ አቅጣጫ ኔሰሰሪሊ መጥፎ አይደለም፣ ነገር ግን ቶፕ ዳውን ጥያቄው ህዝብ ጋር ሊኖር ይችላል፣ ግን በህዝብ ፈቃድ አልተባረከም፣ ቪንዲኬት አልተደረገም፣ በህዝብ ድምፅ አልታየም። ይልቅ ምንድን የሆነው ከላይ ወደ ታች እና በይስሙላ በሆኑ ምርጫዎች ማለት የህገ መንግስት ጉባኤ ምርጫ ወዘተ እንዲጸድቅ ተደረገ። ፎርማሊ ጸድቋል የስ፣ ነገር ግን ቶፕ ዳውን ነው አፕሮቹ። ቢያንስ ከላይ ወደ ታች የሆነ ነው እንጂ ከህዝብ በኩል አይደለም ለማለት ነው። ሶስተኛ ችግሩ ለማኒፕሌሽን ተጋለጠ። ዴሞክራሲ ባለመኖሩ ምክንያት የመንግስት ካድሬዎች እንደፈለጉ የብሔር ማንነቶችን የብሔር መብቶችን እንደፈለጉ ለፈለጉት ዓላማ እንዲጠቀሙት ማኒፕሌት እንዲያደርጉት ተረዳ። ያም በመሆኑ በጣም ብዙ ግጭቶች እንዲፈጠሩ ሆነ። መንግስት በፈለገው ደረጃ ግጭቶችን ኦርኬስትሬት እያደረገ እየፈጠረ እየተመነ ይቸረችር ነበር። በአስፈላጊው ጊዜና ወቅት ግጭቶችን ፍሌር አፕ እንዲያደርጉ ያደርጋል፣ ፕሮቮክ ያደርጋል። ከዛ የነሱ ዳኛ ሆኖ ይገባል። ከዛ ለውጥ በዛ መንገድ ይፈጥራል። አሁንም እየተካሄደ ያለው አሁን ዛሬ አሁን በምናገርበት ሰዓት ጠቅላይ ሚኒስትሩ የሚያደርገው አንዱ ግልጽ የሆነ የእርስ በርስ ጦርነት የመቀስቀስ ሁኔታ በመፍጠር በዛ ሀሳቡና አመካኝቶ አሁንም ብለህን የመፍትሄ አቅጣጫዎች የመሰረዝ ምናልባትም ዴሞክራሲያዊ ምርጫ የሚካሄድበትን እድል የማጨለም እና ወደ በጣም ውጤቱ ግልጽ ወዳልሆነ አቅጣጫ አንፕሬዲክተብል ወደሆነ አቅጣጫ እንድንሄድ የማድረግ እርምጃዎች ናቸው። ይሄ በዛሬው ስብሰባም ላይ በመዛዛት ያለቀ የበዛበት ስብሰባ ነበር ሲባል ሰምቻለሁ። አሁን የሚደርሰኝ መረጃ እንደዛ ይላል። እና ይሄ ማኒፕሌሽን ማለት ብሶት አለ ህዝቡ ዘንድ፣ ጥያቄ አለ የከራረመ ያደረ፣ ይልቁኑ ደግሞ በህገ መንግስት ውስጥ በተቀመጠ ተስፋ ምክንያት ሃይተንድ ኤክስፔክቴሽን ከፍ ያለ የመጠበቅ አለ። ከዚህ የተነሳ ኢዚሊ ማኒፕሌብል ነው ሰው። ያው ህገ መንግስቱ ይላል ስለዚህ መብቴ ነው የሚል ሰው አለ። እንደ ሁኔታው ደግሞ ያንን ማኒፕሌት የሚያደርግ የአካባቢ ካድሬ አለ። ስለዚህ ይሄ ህዝቡን ለማኒፕሌሽን እና አካባቢዎችን ሁሉ ላለመረጋጋት ወደ ለማረጋጋት እንዲገቡ አድርጓል። ይሄ ነው ዋና ደካማ ደግሞ ይሄ ነው። ከዚህ ባሻገር ተቋማት ነፃ አለመሆናቸው ገለልተኛ አለመሆናቸውም አንድ ችግር ነው። ከዚህ ጋር ተያይዞ የፖለቲካ ባህላችን ያው እገን ከዲሞክራሲያዊነት አለመኖር መቼም ኖሮ አለማወቅ ጋር የተያያዘ ሊሆን ይችላል። የፖለቲካ ባህላችንም ችግር አለ። የፖለቲካ ባህላችን ውስጥ ካለው ችግር አንዱ ፖለቲካ ከብረት ተላቆ አያውቅም።
ፖለቲካ ለምሳሌ እንደ ኮረንቲ ነው ምናምን ሲሉ የነበሩት ሰዎች ለምንድን ነው? ፖለቲካ የኃይል ተግባር የቀላቀለ ነው ኢትዮጵያ ውስጥ። ሁለት ነገር ነው፣ ወይ የኃይል ተግባር ይቀላቀላል ወይ አሻጥራል። አሻጥር ጠልፎ መጣል፣ ማሰር፣ ማስወገድ ካልሆነ መግደል። ፖለቲካችን ከብረት አልተላቀቀም። ሁል ጊዜ እኔ እንደምለው until we demilitarize the politics and we depoliticize the military ወታደሩን ከፖለቲካ ካላራቅን ካላፋታን ፖለቲካውን ከብረት ካላፋታን ኢትዮጵያ የዴሞክራሲም ተስፋ አይኖራት። አሁንም በትጥቅ ፖለቲካ ፈቃድን የማስፈጸም ዝንባሌ ይታያል። ኢቭን ዛሬ ሁሉም የትጥቅ ትግል የሚያካሄዱ የነበሩ የፖለቲካ ፓርቲዎች በሰላማዊ መንገድ እንታገላለን ብለው አገር ውስጥ ከገቡ በኋላ ዛሬም መንግስት በኃይል ተግባር የፖለቲካ ፈቃዱን ሲያስፈጽም ይታያል። ዛሬም ግጭቶችን እየተመነ እየቸረቸረ የሚንቀሳቀስ መንግስት አለ። አንዳንድ ግጭቶችን ይቆጣጥራል፣ አንዳንድ ግጭቶችን አይቆጣጥርም። የግጭቶቹ ተጠቃሚ ስለሚሆን እና ይሄ ምንን ያሳያል? ፖለቲካና የኃይል ተግባር አሁንም አልተለያየ። የኃይል ተግባር ካለ ፖለቲካ ያቆማል። ጠመንጃ ባለበት ፖለቲካ አይኖርም። ፖለቲካ ባለበት ጠመንጃ መኖር አይችልም። ፖለቲካ የህዝብ ፈቃድ ተሰባስቦ ተደራጅቶ በዛ መንገድ የሚተዳደርበት ማለት ነው። ጠመንጃ ደግሞ ጉልበት ማለት ነው። ኢትዮጵያ ውስጥ ያለው የፖለቲካ ባህል አሳይዋለው ምን ያመጣል ምናምን የሚባባል የጡንቻ መፈተኛ እስከሆነ ድረስ መቼም ቢሆን ዲሞክራሲም አይኖርም። የተቀመጡ የመፍትሄ አቅጣጫዎች እነዚህ ህገ መንግስታዊ የተስፋ ቃሎች ሁሉ ትርጉም አይኖራቸው። አንደኛው ችግር ይሄ ነው። ከፖለቲካ ባህል አንጻር ፖለቲካ ከብረት አለመላቀቅ፣ ብረት የፖለቲካ ማስፈጸሚያ የፖለቲካ ሐሳብ ማስፈጸሚያ መሳሪያ መሆኑ አሁን የምናየው በየአቅጣጫው ማለት ነው። በየአቅጣጫው ህዝብን እያስታጠቅ ዩኒፎርም ያለበሱ ሲቪሊያን የሆኑ መሳሪያ የታጠቁ ሰዎች አደራጅተ በየዞኑ ቤት ለቤት አሁን ድሬዳዋ ምናምን እንደምታየው ሻሸመኔ፣ አዳማ፣ ሞጆ፣ ቢሾፍቱ እነዚህ ላይ ቤት ለቤት እየሄዱ ሰውን የሚያጠቁ በብረት የፖለቲካ ሐሳብን ለመጫን የሚሞክሩ ሰዎች አሉ። ይሄ ነገር ነው አደገኛ። ፖለቲካ ከብረት መላቀቅ አለበት። ሁለተኛ የፍርድና የፖለቲካ ተቋማት አለመነጣጠል። የፍርድና የህግና የፖለቲካ ተቋማትም እንደዚሁ መነጣጠል አለባቸው። ልክ ወታደርና የኃይል የብረት እና የፖለቲካ ተቋማት መነጣጠል እንዳለባቸው ለዚሁ እነዚህም መነጣጠል አለባቸው። ምን ማለት ነው? the men in suits should be able to respect the men in robes የፍርድ ጋውን የሚለብሱትን ሰዎች ሱፍ ለባሽ ፖለቲከኞች እስካላከበሩ ድረስ የህግ የበላይነት አይኖርም። የህግ የበላይነት ከሌለ ዲሞክራሲ አይሰፍንም። ሶስት መለያየቶች ኢምፖርታንት ናቸው ለዲሞክራሲ። ብረትና ፖለቲካ ማለት ወታደሩና ፖለቲከኛው፣ ወታደሩ ለሲቪሊያን ፖለቲከኛ እጅ መንሳት መቻል አለበት። ብረትና ፖለቲካ የተለያዩ መሆን አለባቸው። ሁለተኛ ፍርድና የፖለቲካ ተቋማት መለያየት አለባቸው። ፖለቲከኛው ለፍርድ አካላት እጅ መንሳት አለበት። ሶስተኛ ቢሮክራሲውና ፖለቲካ መለያየት አለባቸው። ቢሮክራሲው ማለት መንግስት መጣ መንግስት ሄደ፣ ፓርቲ መጣ ፓርቲ ሄደ፣ መሰረታዊ ማህበራዊ ግልጋሎቶችን የሚሰጠው የመንግስት ተቋም ማለት ነው። በየዘመኑ ኢትዮጵያ ውስጥ መንግስት ሄደ መንግስት መጣ ቢሮክራሲው ይቀየራል፣ አብሮ ይተራመሳል። ያ እስካልቀረ ድረስ
ሹመኛውን ከላይ መቀየር መብት ነው። ነገር ግን በየዘመኑ ስታፉንም መቀየር፣ ቴክኒሽያኖችንም መቀየር ያ ቢሮክራሲያዊ አለመረጋጋት የአገልግሎት አቅርቦትን ጥራት በየጊዜው የሚጎዳ ስለሆነ ይሄ አግባብነት የለው። እነዚህ ሶስት ሴፐሬሽንስ ከዚህ አራተኛው በኢንላይትንመንት የሚነሳው ሴኩላሪዝም ነው፣ የሃይማኖት ተቋማትና መንግስት መለያየታቸው። እሱም ላይ በጣም ብዙ ችግር አለ። አሁን ያው ዲሞክራሲ ስለሌለ እስካሁን ቼክ አልተደረገም። አሁን ግን በግልጽ የመቀላቀል ነገር እየታየ ነው። ያ መኖራት ግን ዋናው አሁን ትልቅ አንገብጋቢ መሆን ያለበት ብዬ መስለኝ እኔ የፍርድ ተቋማትና የፖለቲካ ተቋማት መለያየት የብረትና የውትድርናና የኃይል ተግባርና የፖለቲካ ተቋማት መለያየት የፖለቲካ ተቋማትና የቢሮክራሲ ተቋማት መለያየት አሁን እሽቅድም ደግሞ ለዛ ነው የፖለቲካ ተቋማትን ቢሮክራሲውን ፍርድ ቤቱን ተሯሩጦ የራሱን ሰው ለመሾም የሚደረገው እሽቅድም ደግሞ አንዱ የዛ ምልክት ነው። የደህንነት ተቋማት፣ የፖሊስ ተቋማት፣ የመከላከያ ተቋማት እነዚህ ላይ ፖለቲከኞቹ የራሳቸውን አሻራ ለማኖር በእሽቅድምድም ላይ ናቸው እና አገን የፖለቲካ ሐሳብ በብረት በኩል ብቻ እንደሚፈጸም በሌላ አገላለጽ ምን ያመጣል ምን ታመጣለህ እናሳየዋለን የሚለው ነገር የፖለቲካ ቋንቋ አይደለም። እዛ ውስጥ እስካለን ድረስ መቼም ቢሆን የዲሞክራሲ ባህል አይኖርም። የዲሞክራሲ ባህል በሌለበት ሁኔታ ደግሞ የእነዚህ የመፍትሄ አቅጣጫ ተብለው በሕገ መንግስት ውስጥ የተስፋ ቃል ሆነው የተቀመጡ ነገሮች እንደዚሁ የተስፋ ቃል ሆነው የህዝብን ኤክስፔክቴሽን ከፍ እንዳደረጉ ነገር ግን በተግባር ሳይተገበሩ ተንጠልጥለው ይቆያሉ። ሶ የመፍትሄ አቅጣጫዎቹ መልካም ናቸው፣ ነገር ግን እስከዛሬ አልተተገበሩም። ደካማ ጎኑ ምንድነው? የዲሞክራሲ ያለመኖር፣ የከላይ ወደታች ቶፕ ዳውን አፕሮች የመኖሩ ሁኔታ፣ ለማኒፕሌሽን የተመቻቸ ህዝብን መፍጠሩ እና እነዛ ዋናዎቹ በዲሞክራሲ ስርዓት ውስጥ ሊኖሩ የሚገባቸው ሶስት መለያየቶች የፍርድና የፖለቲካ ተቋማት፣ የውትድርና ወይም የኃይል ተግባር፣ የብረትና የፖለቲካ ተቋማት፣ የቢሮክራሲና የፖለቲካ ተቋማት አለመነጣጠል፣ እነዚህ መሰረታዊ ደካማ ጎኖቹ ናቸው። ትልቁ ጠንካራ ጎኑ ግን ተስፋ ነው። ተስፋ ብዙ ነገር ማለት ነው በፖለቲካ። It's a condition of possibility for the democracy to come. ወደፊት ለሚመጣው ለሚወለደው ዲሞክራሲ፣ ወደፊት ለሚመጣው ለሚወለደው የእኩልነትና የተስፋ አገር የሚያስችል ሁኔታ፣ ያንን ለመፍጠር የሚያስችል ሁኔታ ይፈጥራል እና ያ ትልቅ ትልቅ ሀብት ነው። የተሻለ አዲስ የመፍትሄ አቅጣጫ ራሱ ብንደራደር ከዚህ የተሻለ ላናመጣ እንችላለን። ነገር ግን ስለዚህ ነው ያንን የመፍትሄ አቅጣጫ በጊዜ ሂደት ቀስ በቀስ እየተበጀ ነው። አሁን በሚናደርገው አይነት የዲሞክራሲያዊ ተግባር በህዝብ ውሳኔ ወዘተ እየተበጀ ነው። በማሻሻል በተለያየ መንገድ ልናስኬደው እንችላለን ብየም ነው። በአብዛኛው ኢትዮጵያ ውስጥ አሁን የራስን እድል በራስ መወሰን መብት ነው አንዱ ችግር ይላል ይሄ አገራዊ አንድነት የሚያንገበግበው ቡድን። በሌላ በኩል በቃ ከነዚህ ሰዎች ጋር አብሮ መኖር በጣም ነው የሚያስቸግረው፣ እኩልነትን መቀበል የማይችሉ መከባበርን መቀበል የማይችሉ ሰዎች ጋር አብሮ ከመኖር በቃ አንቀጽ 39ን ጠቅሰን ብንገላገል ምናምን የሚለው አሉ። አንተ እንዳልከውም ደግሞ በተለይ ደግሞ ደቡባዊ ኢትዮጵያ ውስጥ የበቀሉ ፖለቲከኞችን የመጠራጠር ኦሮሞን ጨምሮ ማለት ነው፣ በተለይ ኦሮሞን ጨምሮ የመጠራጠር እና ስምን የማጥፋት እንቅስቃሴዎች በስፋት ይታያሉ። ግን ምን ማለት ነው የራስን እድል በራስ መወሰን? ኢትዮጵያ ውስጥ የራስን እድል በራስ መወሰን አንቀጽ 39 የሚባለው አንቀጽ ከሚለያየው ይልቅ የሚያዋህደው ይበልጣል። እውነት ለመናገር ከሚለያየው ይልቅ የሚያዋህደው እኔ ከዚህ በፊት ጽፌ ነበር the case of the uniting that divides the case of the dividing that unites። አንቀጽ 39 እንደሚታወቀው ገና ከጅማሬው ራሱ እሱ ስላለ ነው እኛ እዚህ ሀገር ያለ ነው የሚሉ ሶማሌዎችን ያሉ እሱ አንቀጽ ባይኖር ኖሮ እኛ እንደውም ይሄንን ህገ መንግስት አናጸድቅም የሚሉ ማለት አልተጠቀምንበትም። አዎ ግን እሱ ተስፋ መኖሩ ጭቆና እንዳይኖር፣ ያ የተዛነፈ ግንኙነት እንዳይቀጥል፣ ቅርብ ባለን ጊዜ እንድንሄድ የሚፈቅድልን ያ ዋስትናችን መኖሩ ነው እዚህ ማህበር ውስጥ እንድንገባ ያደረገ የሚሉ አሉ። ከዛ አንፃር
it is the uniting that the dividing that united us ማለት actually ሚለያየን የሚመስል ግን ደሞ አንድ አድርጎ ያቆይ ከዛ ባሻገር ኦፕን ፌደራል ሲስተም መፍጠሩ አሁን ቲዮሪ ነው ምናምን ልትል ይችላል ግን አሁን የጠቅላይ ሚኒስትሩ የሚያወራው መደመር ምናምን ደቡብ ሱዳንን አመጣለው እንትናን አመጣለው ምናምን ለሱም ይጠቅማል የራስን እድል በራስ ይወስን የራስን እድል በራስ ይወስን መብት ማለት መለየት ብቻ አይደለም መዋሃድም ለምሳሌ ምስራቅ ጀርመን ከምዕራብ ጀርመን ጋር ተዋሃደ ፕሮባብሊ ኤርትራ ለኢትዮጵያ ለታዋድ የምትችለው በዚህ ምክንያት ጅቡቲ ማንንም ሀገር እድለኛ የሚያደርገው ኢትዮጵያን ይሄ ክፍት የሆነ አንቀጽ ነው ሌላ ሀገር ለመቀላቀል ቢፈልግ ገና አገም ስታሻሽሉ ምናምን የኛ ግን ማሻሻል አያስፈልግ መዋሃድ መብት ነውና የራስን እድል በራስ የመወሰን መብት አንዱ ለምሳሌ አንቀጽ 39 1 የራስን እድል በራስ መወሰን እስከ መገንጠል ነው ግሬዶች አሉ እስከ በዛ ማከል የመዋሃድ አለ የመቀላቀል አለ ከዚህኛው ወጥቶ ወዛኛው ጋር የመግባት አለ ብዙ ነገር ይሄ ደግሞ በተግባር ሲታየ ነበር ነገር ይሄ ክልል አይመቸኝም ወደዛኛው ክልል ልካለል የሚል በተለያየ ቦታ ነበር ይሄ የራስን እድል በራስ መወሰን መብት የሚፈቅደው እድል ነው ስለዚህ ይሄ ኢንፋክት ሪደምቲቭ ነው ኢትዮጵያ እንደሚታወቀው ትራንስባውንደሪ ፒፕል አለ ትግርኛ ተናጋሪ ኤርትራ አለ ኢትዮጵያ አለ ኩናማ ተናጋሪ ኢትዮጵያ አለ ኤርትራ አለ አፋርኛ ተናጋሪ ኤርትራ አለ ኢትዮጵያ አለ ጅቡቲ አለ ሶማሊኛ ተናጋሪ ኢትዮጵያ አለ ሶማሊላንድ አለ ሶማሊያ አለ አውሮምኛ ተናጋሪ ኢትዮጵያ አለ ኬንያ አለ አኙዋክ ንዌር ሱዳን አለ ኢትዮጵያ አለ ይሄን ሁሉ ስታየው ከሁሉም ክልሎች ጋር የሚያያይዘን ነገርም አለ ከሁሉም ሀገሮች እዛ አካባቢ ላይ ባለ ስንት ሀገር ነው ያለው ሱዳን ኤርትራ ደቡብ ሱዳን ጅቡቲ ሶማሊያ ኬንያ ከሁሉም ጋር የሚያገናኘን ህዝብ አለ ስለዚህ በእነዚህ ፖይንትስ ኦፍ ኮንታክት ምክንያት እነዚህ ሀገሮች ወደ ቀጣናነት ለማደግ ቢፈልጉ እንደ ኢትዮጵያ የተመቻቸ ህገ መንግስታዊ ስርዓት ያለው አገር የለም እና አንቀጽ 39 እንዲህ የሚረብሽ ሳይሆን ይልቅ የሚያቀራረብ የበለጠም የሚያበረታታ አገር ሁለተኛ አንቀጽ 39ን እንጠቀም የሚል ሰው ኢትዮጵያን የሚንድ ሰው አይደለም ኢንፋክት አንቀጽ 39ን እንጠቀም የሚል ሰው እኔ ደጋግሜ ነው አሁን ብዙ ምርር ያላቸው ብዙ ጊዜ ይሄ የኦሮሞ ብሔርተኛ ነን ባዮች ሰዎች የሚናገሩት ነገር አለ ምርር ሲላቸው አንቀጽ 39 እንደው ቢገላግሉን ምናምን ይባላል አንቀጽ 39ን ተጠቅመህ መገላገል የምትፈልግ ከሆነ በጣም ለኢትዮጵያ ታማኝ ሰው ለማለት ምክንያቱም አንቀጽ 39 የፖለቲካ መፍቴ ሳይሆን የህግ መፍቴ ነው አንቀጽ 39 ኢትዮጵያ ውስጥ በኢትዮጵያ የህግ ተቋማት በፌደሬሽን ምክር ቤት በኢትዮጵያ ምርጫ ቦርድ መብትህን በዲሞክራሲያዊ መንገድ ወስነህ ከኢትዮጵያ ጋር ልቆይ ወይስ ከኢትዮጵያ ውጪ ልሆን ይሄን ደግሞ ስታደርግ ልክ አሁን በሲዳማ ክልልነት ጥያቄ ጋር ተያይዞ የደቡብ ክልል ዋና ከተማም ሆኖ ይቀጥላል አይቀጥልም በዛ አካባቢ የሚኖሩ ሲዳማ ያሉን ህዝቦች መብታቸው እንዴት ይከበራል አይከበርም ወዘተን ሁሉ ተደራድረህ ተነጋግረህ ምርጫ አድርገህ በምርጫ ቦርድ እየተነጋገርክ የክልሉ ምክር ቤት በሁለት ሶስተኛ አጽድቆ የፌደራል ፓርላማ የፌደራል ፌዴሬሽን ምክር ቤት እንደዚሁ በአብላጫ ድምጽ አጽድቆ ከዛ ሬፈረንደም ተካሂዶ የህዝበ ውሳኔ ተካሂዶ በህዝበ ውሳኔ መሰረት ውጤቱ ላይ ድርድር ተካሂዶ በዛ መንገድ ሄዳለው የሚል ሰው እጅግ በጣም ታማኝ ለዚህ አገር በጣም ታማኝ ሰው ነው በዚህ ሀገር ዲሞክራሲ በጣም የሚተማመን ሰው ነው ማለት ተስፋ የቆረጠ ሰው ሳይሆን በጣም ተስፋ ያለው ሰው ነው ማለት ተስፋ ብቻ ሳይሆን እምነት ያለው ሰው የዚህ ሀገር ዲሞክራሲ ለኔ ይሰራል ብሎ የሚያምን ሰው so it is the most conservative argument it's not the most radical argument በየአምናለሁ በተለይ ዛሬ እንኳን የህግ መፍትሄ ጋር ሊደረስ የፖለቲካ መፍትሄ ለማግኘት አስቸጋሪ ሆኖ ሰዎች በብረት በሚያወሩበት ሀገር ማለት እንግዲህ አለ አንድ የፖለቲካ ጥያቄ መልስ የምትመልስበትና የምትሻበት መንገድ አለ አንደኛው በትግል በነፍጥ በመሳሪያ ሁለተኛው በአመስ ነው በአመስ ነፍጥ ከሌለ በአመስ የትጥቅ ትግል ማድረግ ማትችል ከሆነ በሲቪል ዲስኦቢዲየንስ
ሶስተኛው በፖለቲካ ድርድር በፖለቲካ ተቋማት በስምምነት ነው ፖለቲካ መፍትሄ። ሶ የብረት መፍትሄ አለ፣ የአብዮት መፍትሄ፣ የአመጽ መፍትሄ አለ፣ የፖለቲካ መፍትሄ አለ። አራተኛው ፖለቲካው ሚሰራ ከሆነ ዲሞክራሲያዊ ከሆነ አገሩ መንግስቱና ዲሞክራሲያዊ ተቋማቱ የፍርድ ተቋማቱ በትክክል የሚሰሩ ከሆነ በህግ መንገድ ፈታዋል። በህግ መንገድ ስትፈታ የፖለቲካ አለመተማመን መጠራጠር ምናምን የለም ማለት ነው። የህግ ተቋማቱ ለሁላችንም እኩል ስለሚፈርዱ በዛ መንገድ እንሄዳለን ማለት ነው። አንቀጽ 39ን ጠቅሶ ስለ ህዝበ ውሳኔ የሚያስብ ሰው እያሰበና እያወራ ያለው ምንም የፖለቲካ መጠራጠር የለም። ሁላችንም በመናምነው ህግ፣ ሁላችንም በመናምነው ተቋም በምርጫ ቦርድ፣ በፌዴሬሽን ምክር ቤት፣ በፍርድ ቤት ወዘተ በኩል ሐሳባችንን አቅርበን በዛ መንገድ ሐሳባችን ተቀባይነት ሲኖረው ህዝባችን ድምጹን ሰጥቶ ይሆናል ውሳኔ ማለት ነው። ይሄ በታኝ ሐሳብ አይደለም። ይሄ ጥርጣሬ የሚከት ሐሳብም አይደለም። ይሄ ለዛ ሀገር ታማኝነትን የሚያሳይ ነውና እንደውም አንዳንዶች አሁን አንቀጽ 39 ሲሉ ውይ እንዴ በጣም ራዲካል ሆናችሁ በጣም ተገንጣይ ሆናችሁ ልባችሁ ወልቋል ነበር። ከዛ በመለስ ኢትዮጵያ ውስጥ የመገንጠል ፍላጎት ያላቸው ሰዎች አሉ? አዎ ይኖራሉ። የኦሮሞ ሊቃን የመገንጠል ጥያቄ ነው ያላቸው? እንግዲህ ስንት ኦሮሞ አለ ኢትዮጵያ? ስንት የኦሮሞ ፓርቲ አለ? ስንቶቹ ናቸው እስከዛሬ ድረስ የመገንጠል ጥያቄ ያነሱት? እንግዲህ በጣም የሚጠረጠረው የኦነግ ነው አይደለም? የመገንጠል አላማ አለው ተብሎ እና ኦነግ በዳውድ ኢብሳ የሚመራው ኦነግ የኦሮሞ ነጻነት ግንባር እኛ ዲሞክራሲያዊ ስርዓት እስከተፈጠረ ድረስ ዲሞክራሲያዊ ስርዓት እንዲኖር ብለን ለመታገል በሰላማዊ መንገድ መጥተናል። እስከተፈጠረ ድረስ መገንጠል አጀንዳችን አይደለም። ሌሎች የሚሉት ይሄ ጥያቄ የህዝብ ጥያቄ ከሆነ በህገ መንግስት የተቀመጠ መብት ስለሆነ በሬፈረንደም የሚወሰን ነው። ይሄም በዛው በፖለቲካ ስርዓት ውስጥ ማለት ነው። መጀመሪያ ዲሞክራሲያዊ የሆነ ምክር ቤቶች በየክልሉ ኖረው ጨፌ ኦሮሚያ ለምሳሌ ኦሮሞ መገንጠል ከፈለገ ጨፌ ኦሮሚያ ቴብል አድርጎት ጨፌ ኦሮሚያ ውስጥ አንድ ድምጽ ብቻ ነው ያለው በዲሞክራሲያዊ ስርዓት ብሎ ማሰብም ልክ አይደለም። በቀላሉ በሁለት ሶስተኛ ድምጽ ይጸድቃል ብሎ ማሰብም ልክ አይደለም። ይጸድቃል ተብሎ ቢታሰብ እንኳን ያ ፕሮሰስ ያበቃል ይፈጽመዋል ማለት አይደለም። ያ ፕሮሰስ ወደ ኢትዮጵያ ተቋማት ሄዶ የኢትዮጵያ ፌዴሬሽን ምክር ቤት ህገ መንግስቱን አሻሽለው ህገ መንግስታዊ ፍርድ ቤት ይተረጉመዋል ምናምንም ቢባል ያ ተቋም የሚለውን ብሎ በዛ መሰረት ምርጫ ቦርድ ወይም ሌላ የሬፈረንደም ኮሚሽን የህዝበ ውሳኔ አደራጅቶ ለህዝበ ውሳኔው አጀንዳው ተቀምጦ የምርጫ ቃሉ ፍሬም ተደርጎ ተቀርጾ ቅድም እንዳልኩት ጭብጡ ከዛ በኋላ ውይይት ተደርጎ ክርክር ተካሂዶበት አማራጭ ተቀምጦ ከዛ ጊዜ ተሰጥቶት ህዝብ ውሳኔ አድርጎ በህዝብ ድምጽ የምትለያየ ጉዳይ ነው። እኔ ሳስበው እያንዳንዱ ኦሮሞ በኦሮሚያ ጉዳይ ላይ ከኢትዮጵያ ለመነጠል ወይም ለመኖር ከኢትዮጵያ ጋር ለመኖር ብሎ የመወሰን እድሉ ቢሰጠው በጣም ብዙ ጊዜ የሚያስብ ይመስለኛል። በጣም ብዙ ጊዜ እንኳንና እያንዳንዱ ኦሮሞ ዜጋ እያንዳንዱ የኦሮሞ ፖለቲከኛ የሚያነሳውን ጥያቄ ፍሬም የሚያደርገውን ጥያቄ ራሱ ፍሬም ከማድረጉ በፊት በጣም ብዙ ጊዜ የሚያስብ ይመስለኛል። እና ይሄ አንድም ጊዜ የኦሮሞ ፖለቲከኞች እኛ አሁን መገንጠል ነው የምንፈልገው ብለው ሲናገሩ ፓርቲዎች አላየውም አልሰሙም። በዚህ የኦሮሞ ተቃውሞ እንቅስቃሴ ውስጥ በጣም ስሙ ጎልቶ የሚነሳው ጀዋር መሐመድ አንድም ጊዜ ስለ መገንጠል ሲናገር ሰምቻለሁ። እንዲሁም አንድ ጊዜ አሜሪካን ሀገር አንድ ጋዜጠኛ ጠይቆት ያዋጣል ላያዋጣም እንዴት ነው መገንጠል ምናምን ሲል ለኦሮሞ ህዝብ መገንጠልም አብሮ መኖርም የሚቸግረው ነገር አለ ግን እኔ የሚመርጠው ብሎ ያስቀመጠው ሐሳብ አለ። ይሄን በነሱ ሚዲያ ነው የቀረበው። ግን ደጋግሞ የኦሮሞ ሊቃንን ከፖለቲካ ማህደሩ ለማጥፋት
ለማጠልሸት በጥቁር ለመቀባት ይፈልጉ ስኬር ሞንገሪንግ ፖለቲክስ ለማስፈራሪያ ለማድረግ ሲፈልጉ እነዚህ ተገንጣዮች ናቸው። እነዚህ ጠባቦች ናቸው። እነዚህ ኢትዮጵያን ለመናድ ነው የሚፈልጉት። እነዚህ የኃይል ተግባር ይጠራሉ ለማለት እንዲመቻቸው ራሱ ሲያባንነው የኖረ ጭንቅላት ውስጥ ያለ ሐሳብ ይዞ አንተን ስለሚጠራጠር ወይ እቅጩን ለምን አይነግሩንም ይላል መጥቶ። እቅጩን ማ ስንት ጊዜ ነገርን አገሩን ዲሞክራታይዝ አድርግ ሌላ እቅጭ የለም። መገንጠል በለው አብሮ መኖር በለው ያለ ዲሞክራሲ ሌላ እቅጭ የለም። እቅጩ ዲሞክራሲ ነው። ዲሞክራሲያዊ ተቋማት ካሉ፣ ዲሞክራሲያዊ ስርዓት ካለ፣ ዲሞክራሲያዊ ህገ መንግስት ካለ፣ ህዝብን መታመን ከሆነ የህዝብን ፈቃድ እንደዚህ እየወጣ እንደፈለክ መንጋ ቄሮ ጀቶ ምናምን ይያልክ ማትዘፈን ከሆነ ህዝብ ነው ያዝ ለህዝብ ክብር ስለሌላቸው ነው ወጣው የህዝብን ቡድን የሚሳደብ። ይሄ ፖለቲከኛም የሚዲያ ሰውም አይደለም። የሚዲያ ሰው ከሆነ ወንጀለኛ ነው እንደዚህ የሚሰው። ፖለቲከኛ ከሆነ ደፋር ነው። የፖለቲካ ህይወት አይኖረውም። ፕሎዝብል አይደለም። ያ ህዝብን እየሰደብክ ፖለቲከኛ የህዝብ አገልጋይ ልትሆናችሁ ፋሽን ተደርጓል። ምሁር የለ፣ ካህን የለ፣ አርቲስት የለ እየወጣ በፖለቲካ መንጋ ምናምን እያለ መሳደብ ፋሽን አድርጎታል። ይሄ ነውር የማያውቅ ሀገር ሆኖ የሚዲያው ደቦ በተለይ ምንም ነውር የማያውቅ ሀገር ሆኖ ለነገሩ ካህናቱና ጠቢባኑ አርቲስቶቹ ነውር ካላወቁ ውበት ካላወቁ በጎነትን ካላወቁ ፖለቲከኛ እንዴት ነው በጎነትን የሚያውቀው? እዛ ጋ ነው የመበስበሳችን ዋና ነገሩ። ካህኑና አርቲስቱ የጥበብ ሰውና የእምነት ሰው የበሰበሰ ጥላቻውን ሲያቀርሽ ሲሚውልበት ጊዜ ና ይህ በመሆኑ ነው እንጂ ህዝብን ከመሳደብ በፊት እስቲ እንግባባለን ወይ? እኛ በግልጽ ዲሞክራሲ እንፈልጋለን ብለን ከመጀመሪያው ጀምሮ ወጥተናል። ከዲሞክራሲም አልፎ እንደውም ዲሞክራሲያዊ ተቋም በጣም የመንግስት ክፍል የሆነውን ኦህዴድን እኮ ደግፈን ለሪፎርም ትራንስፎርሜሽን ፍሮም ዊዚን ብዬ የጻፍኩት እኔ ነኝ። እነ ስዩም ተሾመ አይደሉ ከንቶች አይደሉ እኛ ነን። ዘ ኦሮሞ ኦልተርናቲቭ ዘ ኦፒዲዮ ኦልተርናቲቭ ብሎ ሲጽፍ የነበረው ሕዝቅኤል ገቢሳ ነው። ዘ ለማ መገርሳ ሞመንት እያለን ስንጽፍ የነበር ነው እኛ ነን። ዲሞክራሲ ከውስጥ ሊመነጭ ይችል ይሆን ብለን ስለ መገንጠል አይደለም ስንጽፍ የነበር የኦሮሞ ፓርቲዎችን አሰባስበን የኦሮሞ ሊደርሺፕ ኮንቬንሽን ብለን ይሄ መንግስት ቢወድቅ ምንድን ነው የምታደርጉት? ኧረ ተሰባሰቡና አንድ ነገር አድርጉ ብለን ስናሰባስብ የነበር ነው እኛ ነን። እነሱ አይደሉም። ለዚህ ሀገር ምንም ሳይለፉ ዛሬ ጀግና ሆነው እነሱ የሀገር ጠባቂ እኛ የሀገር አፍራሽ ሆነን እንገለጻለን በየቀኑ። ያንን ሀገር ግን እስከ ዛሬም በህይወት ያኖር ነው እኛው የኛ ሐሳብ። አንድም ቀን ይሄ መንግስት ስልጣን ከያዘ ቀን ጀምሮ የዲሞክራሲ ፍኖተ ካርታ አስቀምጥ ዲሞክራሲያዊነትን የምትተገብርበት ፕሮግራም የቅድ የድርጊት መርሃ ግብር ይኑር። ሁሉንም ፓርቲዎች የሚያሳትፍ የምክክር ፕላትፎርም ኮንሰልታቲቭ ፕላትፎርም ይኑር። በዚህ መንገድ ወደ ምርጫ የምንሄድበትን ቀን እንወቅ ብለን ስንሞግት የኖር ነው እኛ። ሌሎች ያደሩ ጥያቄዎች አሉ። ህገ መንግስታዊ ጉዳይን የሚመለከቱ ጥያቄዎች አሉ። መዋቅራዊ ጉዳይን የሚመለከቱ ጥያቄዎች አሉ። እነሱ ሁሉ ዲሞክራሲያዊ ማንዴት ያለው መንግስት ሲመጣ በደረጃ የሚሄዱ ናቸው። ለዛሬ የእናንተ አሳይመንት አንደኛ የዲሞክራሲ ጉዞውን የሽግግር ጉዞውን ፍኖተ ካርታ አስቀምጣችሁ ሁሉን ያካተተ ፕላትፎርም አስቀምጣችሁ በቅን ልቦና ወደ ዲሞክራሲያዊነት ልትሄዱ እንደተዘጋጃችሁ አሳዩ። ሁለተኛው ስራችሁ አንገብጋቢ ለሆኑ የህዝብ ጥያቄዎች መመለስ የምትችሉትን መልስ ስጧቸው። የማትችሉትን ከሁኔታዎች የተነሳ ለመመለስ በጎ ፈቃድ እንዳላችሁ ቁርጠኝነታችሁን አሳዩ። ከዛ ውጪ ኮምፓሽኔት አድሚኒስትሬሽን በማሳየት የበጎ የመልካም አስተዳደር ፈቃደኝነትን በማሳየት ከህዝብ ጋር አይደንቲፋይ አድርጉ። ከዚህ ውጪ ሌላ ጥያቄ አልተጠየቀ። ይሄንን ነው ስንጠይቅ የኖር። ሌላው ነገር ዴሞክራሲያዊ መንግስት ካለ በህዝብ ካመንክ ህዝብ የሚወስነው ይሆናል። አስ ፋር አዝ አም ኮንሰርንድ የኔ አቋም ዛሬ አይደለም በዩኒቨርሲቲ እስከ ዛሬም ድረስ በየቀኑ
የምናገረው ነገር ነው። ሳላፍርበት የምናገረው ነገር ኢትዮጵያ ውስጥ የመገንጠል ጥያቄ አንስቶ የሚከራከር ቡድን ካለ ለምን መገንጠል ሳይሆን አብሮ መኖር ጠቃሚ እንደሆነ ቤት ለቤት እየሄድኩኝ ካምፔን አደርጋለሁ ነው በአደባባይም እከራከራለሁ። የዛን ህዝብ የፍትህ ጥያቄ እንዲሁም እኮ መሆን ያለበት አንድ ህዝብ እገነጠላለሁ ሲል አንተ ትልቅ ሰው ልዕልናህን የምታሳየው እኔ ሞቼ ነው አንተ ተቸግረህ አኩርፈ የምትገነጠለው ብለህ ማስተማመኛ የሚሽር ፍትሃዊ የሆነ መፍትሄ እኔ እሰጥሃለሁ እኔ ያለውልህ ብለኸው ሶሊዳሪቲ ወንድምነትህን አሳይተኸው አብሮህ እንዲቆይ ታደርገዋል። እኔ እንደሱ አይነት ኃላፊነትን ለመውሰድ ዛሬ አይደለም ተማሪዎቼ ይነግሩሃል ከ15 ዓመት በፊት ስናገር ነበር። ዛሬ የባነነ ብሎገር ስለ ህገ መንግስትም ስለ ህዝብም የማያውቅ ብሎገር ህዝብ ማለት እሱ ብቻ የሚመስለው ብሎገር ወጥቶ እሱ ሲጠራጠር የሚፈራውን ፍርሃት ይመጣና እነሱ ቆም እንደሚያስቡ አናቀም ይላል። አገሩን ሲታቀዋለ ቀድመ አገሩን የማያውቅ ሆዳም የራሱ ምንዳ ይቀርብኛል ብሎ ብቻ የሚያስብ ሰው ዛሬ ምንዳ እየተከፈለው ሰው ሲሰድብ ይውላል። ከዚህ በላይ ምን ነገር ያለበት ነገር ያለ ይመስለኝ። ኢትዮጵያ ግን የራስን እድል በራስ መወሰን መብት ታሪካዊው ስር ነቀል የብሔሮችን ጥያቄ ለመመለስ የሚወሰድ እርምጃ ነው። ይሄ የመፍትሄ አቅጣጫ ህገ መንግስታዊ መሰረት አለው። ይሄ የመፍትሄ አቅጣጫ በደንብ በህገ መንግስት ህግ moral reading of the constitution ይባላል። ምግባራዊ የሆነ ህገ መንግስት አነባበብ ከተገኘ ኢትዮጵያ ውስጥ ይሄንን አገር እጅ ማያያዝ የሚችል አንቀጽ ነው። ከዚህ በፊት በኤስቢኤስ ነው አንድ ሚዲያ ላይ ተጠይቄ ስናገር ያልኩት ነገር ይሄ አንቀጽ ዲሞክራሲ ቢኖርማ አንድ ህዝብ ገነጥላለው ሲል ሰሜንና ደቡቡን ፍርሃትና ጭንቀት ምናለው አውጥበት ትብብርን እንዲመሰረት ምናደርግበት ወንድማማች ምናንጽበት የኢትዮጵያን የፖለቲካ አመራር ያመራር ልቀቱን የምናሳድግበት አንቀጽ ሊሆን ይችላል። ለምን አንድ የደቡብ ሰው አብዛኛው የመገንጠል ጥያቄ ይመጣል ተብሎ የሚታሰበው ከደቡብ ስለሆነ ያ ከኦሮሚያ ነው ሌላ ቦታ ማለት ስለሆነ ከሶማሊ ምናልባት እገነጠላለሁ ሲል አንድ የሰሜን ሰው እኔ ሞቼ ነው ምን ነው ምን ተበደልክ እኔ ያለው አንተ ተበድለህ ነው ማለት እስኪጀምር ድረስ ያ አገር አንድ አይደለም። አንድ የሰሜን ሰው ተጨቁነህ ነው ሄዳለው የምትለው እኔ ምን ሆኜ እኔ የትጄ ብሎ ማስተማመኛ ሰጥቶ ያ ወንድሙ ሆኖ አብሮት እንዲኖር ጥረት የሚያደርግበት አይቺ ሀገር ትፈርሳለች ትበተናለች። መበተን ደግሞ ያስፈራናል። በብዙ መከራ የቆመ የጸና አንድነት ያለው ሀገር ብቻ ሳይሆን ብዙ ዋጋ የተከፈለበት ሀገር ስለሆነ ብቻ ሳይሆን መበተን ለማናችንም አይጠቅምም በአካባቢው ላይ። ይልቅ ደግሞ የላቀ የሆነ ኮሚትመንት አለን ህገ መንግስታዊ ኮሚትመንት አንድ የኢኮኖሚና የፖለቲካ ማህበረሰብ ለመመስረት የሚል። ስለዚህ እንደው የመጥፋት አደጋ የመበተን አደጋ አለን ብሎ ለሚፈራ ሰው ማስተማመኛ ሊሰጠው የሚችለው የደቡብ ሰው እንዴት እኔ የትጄ ነው ይሄ ሀገር የሚፈርሰው ሞቼ ነው የሚለው ያኔ ነው አንድ ሀገር ምን ነው። አሁን ግን ሰሜን ስላንድነት ይጮሃል ምንም ግድ የለውም ስለ ደቡብ እኩልነት ጥያቄ። ደቡብ ስለ ፍትህ ይጮሃል እነሱ ስለ ስልጣን ይጮሃል። ስለ ስልጣን የሚጮኸው ስለ ፍትህ የሚጠይቀውን ውሸታም ነው አልተጨቆነም ማን ጨቆነው ነው የሚለው። ሰሜን ስለ አንድነት ስለ ብሔራዊ ሉዓላዊነት ስለ አገር ትልቅነት ምናምን ሲያወራ ኡፍ ጀመሩ ደሞ ነው። ዛሬ ለምሳሌ አሁን በቀላል ምሳሌ ልስጥ። ዛሬ ማለት ሰሞኑን በሙሉ ማለት ነው ኢህአዴግ ከግንባርነት ወደ ውሁድ ፓርቲነት ይቀየራል ሲባል መጀመሪያ የተቃወመው ህወሓት
ቀጥሎ የኦዴፓ ክፍሎች ናቸው የተለያዩ ሰው ምናልባትም ማዕከላዊ ኮሚቴ ያጸድቀው። በመቀጠል የደቡብ ክልል ለራሱን በዙ ትርምስ ውስጥ ነው የተይደን ማለት ነው። አንድ ክልል ብቻ የአንድ ክልል ፓርቲ አዴፓ ከአራቱ ድርጅቶች አባል ድርጅቶች አንድ ድርጅት ህብረ ብሔራዊ ሆኖ መደራጀት ይጠቅማል ምናምን ብሎ በቃ በጣም በደስታ የምስራች ያበስራል። ምን ማለት ነው እሱ በራሱ? ለምንድን ነው ከነዚህ አራት ድርጅቶች አንድ ቡድን ብቻ ኤክሳይትድ የሚሆነው? የዚህ የድርጅቱ የግንባሩ መሪ እንኳን እንደነሱ ኤክሳይትድ ሳይሆን ተሽከዳድሞ መግለጫ የሚያወጣው። ለምንድን ነው እሱ ቡድን የአማራ ቡድን የሆነው? ይሄንን መጠየቅ ያስፈልጋል። እና ይሄ የሚያሳየው ምንድን ነው? ጩኸቶቻችን የተለያዩ ናቸው። አሁን ደግሞ እንዲያውም ይሄ ትንሽ ነጻነት ሲኖር ሌላኛውን የማጠልሸት ነው እንጂ የሌላኛው ጩኸትና ፍላጎት መቃተት ናፍቆት ሊሰማ የሚገባው ሊደመጥ የሚገባው ጩኸት ነው ብለን እንኳን ለመስማት ኤቲካል a sense of ethical listening ያጣንበት ጊዜ ማንንም ማንንም አይሰማ። in fact ሌላኛውን ዝም ለማሰኘት ነው እሽቅድምድሙ ያለ። ብረት እየታጠቁ እኮ ከሌላ ክልል ከአማራ ክልል መጥተው ኦሮሚያ ውስጥ ጉዳት የሚያደርሱት ኦሮሞ ጥያቄውን አይጠየቅ ቄሮን ቀንድ ቀንዱን ብለን እንመልሰዋለን ነው የሚሉት። ይሄ በማፈን የተያዘን የመፍትሄ አቅጣጫ የመዝጋት ነው። እና ኢንፋክት የመፍትሄ አቅጣጫን የመሰረዝ ብቻ ሳይሆን ቀድሞ የነበረውን ችግር በተባባሰ መንገድ የብሔር ጥያቄ የሚባለውን በተባባሰ መንገድ አጋግሞ እሳት አድርጎ ማስቀመጥ ነው። ይሄንን እንደ ፖለቲካ ተግባር እንደ ፖለቲካ ሌቨሬጅ እየተጠቀሙ በኃይል ተግባር አገሩን የሚያስተካክሉ ይመስል ድል ያገኙ ይመስል ዲሞክራሲን ይመሰርቱ ይመስል እንደዚህ አይነት ጫና የሚያሳድሩ ሰዎች አሉ። ይህ አግባብ አይደለም። በእውነት ይህ ሀገር በተደላደለ መሰረት ላይ ቆሞ ጠንካራ ሀገረ መንግስት ኖሮት ሀገር የሚሆን ከሆነ የሚመሰረተው በፍትህ ላይ ብቻ። ለዚህ ጥሩ አእማድ አሉ። ህገ መንግስቱ የእኩል ባለቤትነት የእኩል መስራችነት መብትን አስቀምጧል። ሉዓላዊነትን ለሁሉ አጎናጽፏል። ቅድም የጠቀስኳቸው አንቀጾች እንደሚያሳዩት እኩልነትን ለሁሉ ለማጎናጸፍ ቃል ገብቷል። አለመስማማት እንኳን ቢኖር የምትሄድበትን ስነ ስርዓት እና ሂደት አስቀምጧል። አለመስማማት እንኳን ቢኖር ተነጋግረ ወስነ ተግባብተ ተደራድረ ትለያያለ ምን ማለት ነው? መቼስ መሬቱ ተነቅሎ አይሄድም ብትገነጠል እንኳን። ሲዳማ ክልል ሲሆን ከደቡብ ክልል ተነስቶ ሌላ ቦታ ይሄድ። ለዚህ እኮ ነው የደቡብ ክልል ዋና ከተማም ሆኖ የሚከተል። ምሳሌ ኦሮሚያ ይገነጠላል ብለው የሚሰጉ ከሆነ ኦሮሚያ ሲገነጠል ተነስቶ የት ይሄዳል? ልክ አሁን ሲዳማ ጋር እንደሆነ ሁሉ ነገር ይሆናል። ቢኖር እንኳን የመለየት እድል ማለት ቢኖር እንኳን by a stretch of imagination ኖራል ይላል። ምክንያቱም ለአማራ የሚጠቅም አንድነት ለኔ ሊጎዳኝ አይችልም። ለማንም የሚጠቅም አንድነት እዛ አካባቢ ለአንድ ለኦሮሞ ሰው ሊጎዳው አይችልም። ግን ትልቅ ህዝብ እኮ ነው ይሄ። ለምን ነው የሚጎዳው? በአንድነት ውስጥ ትንንሹ ይጭነቀው ያ። ለአማራ የጠቅም አንድነት ኦሮሞን ሲጎዳው አይታይም። ያ አንድነት በምን ላይ መሰረታል የሚለውን ግን ምንም ሌላ ደግሞ ሰጥ ማጂክ የለውም። ዲሞክራሲ ማለት በህዝብ የበላይነት እመን በህዝብ ድምጽ እመን። እከሌ ቄሮ ስለሆነ ጅብ ነው እኛ ግን ሰው ነን፣ እከሌ በኦሮሞ ስለሆነ ሰው አይደለም እኛ ግን ዜጎች ነን ምናምን የሚለውን ወግተው ህዝብ ነው የህዝብን ውሳኔ አክብር የህዝብን ፍላጎት አክብር። በዚህ ከተስማማ ማንንም የሚገነጥለው ሀገር አይደለም። ነገር ግን ያ ሀገር በአንድ በተደላደለ መሰረት ላይ የሚቆም የዜጎችን እኩልነት የሚያከብር ታሪካዊ ተቃርኖዎችን የሚፈታ የሚሆን ከሆነ
መሰረቱ ፍትህ ነው። ፍትህ ላይ ከተግባባን ቀጥሎ መሰራት ያለባቸው የእርቅና የፍትህ የእርቅ እርምጃዎች ይኖራሉ። ከዛ ቀጥሎ የወደፊት ተስፋችንን በዲሞክራሲያዊ መንገድ የማሻሻል እድሉ አለን ብዬ አምናለሁ። ዶክተር በጣም አመሰግናለሁ። እንግዲህ የዛሬን እዚህ እናበቃለን። በተመሳሳይ ብዙ እንግዲህ የሚነሱ ነገሮች አሉ ከዚህ ውስጥ በሰፊው መብራራት ያለባቸው እና በዛ እስከምንገናኝ እንግዲህ ለዛሬ በዚህ ባልተመቻቸው ሁኔታ መተ ጥሪያችንን አክብረ ለሰጠህን ጊዜ በጣም አመሰግናለሁ። በስዳማ ሚዲያ ኔትወርክ ስም አበቃው። በእኔ በኩል ሌላ የምትለው ነገር ከሌለ እንጨርሳለን። እኔም አመሰግናለሁ ሀብትሽ፣ እግዚአብሔር ያክብርልኝ። አመሰግናለሁ በጣም። ተመልካቾቻችን፣ ከዶክተር ጸጋይ ጋር የነበረን ቆይታ እዚህ ላይ አበቃን። ከመነሻው አንስታችሁ እስካሁን አብራችሁን ስለቆያችሁ በጣም እናመሰግናለን። ሌላ ቀን እንዲሁ በሌላ ዝግጅት እስከምንገናኝ መልካም ቆይታ። ካልቀቴ ዳጋ ማጫካይሴ አጋርቴ ነው ሲዳሙ ወላጶቴ ሙሮባሪ ኢሊ ቦጫሳቶኑ ኤዋ ዳገቴ በራቴ ጋአጋ ቦሸጋታቴ ቴዮካርዴ አዴ ቦጫሳቶኑኒ ሻፌታ ዶራቴ አይረዱ ሻፌቴ ሁዲኖ ዶዋቴ ኢሶት ኖሹ መላክ አካኮኖ ዶራው አኮኖ ዶርታው አዳሪ ያኖኩኔ አዱክኖ አቢ ሴቱ ድርሻሮ ጉማላልተራ ባሉ ቅጣቦ ሻፌታ ዶራ ቃጨቃ ሜጋቶንኬ ታይጤ ማሳለው አጋቦንኬ ሻፌታ ዶራቴ ሸሊጋንቱ ጭንጨሁ ጭባይቶ ከዳንቴ ወደጋ ወላፒቶ ዶርሽንከ ሻፌታ ይክቶ ብልቻቴ ለማ ጆሎ ሲዳማ ከሻፌታ ምስል ጎን ባለው ሳጥን ውስጥ ኤክስን ወይም አሻራውትን በማድረግ ሻፌታ ይምረጡ።